እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት የተመሰገነ ይሁን እንግዲህ በርዕሱ ላይ እንደሰማችሁት ወይም በጽሁፉ ላይ እንዳነበባችሁት በመግቢያው ላይ ፊት ለፊት የምትመለከቱት የአይነ ጥላ መንፈስ አልጋ ላይ ሸንት የሚያሸና መሆኑን በብዙ መልኩ ተነጋግረናል ከህፃንነት ጀምሮ እስከ አዋቂነት ጊዜ ድረስ ይህንን ያደርገዋል ለዚህ መፍትሄ የሚሆን ሀሳብ ይላችሁ መጥቻለሁ እንግዲህ በሀአራት ከፋፍዬ እያንዳንዱን የአይነ ጥላ ጥቃቶች ለዚያውም ይህንን ያደረግኩት በምንድን ነው ጨምቄ ጨምቄ ሁሉንም በአንድ እያደረግኩኝ ነው እየነጣጠልኩኝ እየነጣጠልኩኝ ሁሉ ነገር ባደርገው በጣም ከባድ ነው የሚሆነው ስለዚህ ሰብሰብ ብያደረግኩኝ ለእያንዳንዱ በሚመስል መልኩ ግን ለሁሉም መፍትሄ በሚሆን ስከፋፍለው ግን በስነ ስርአቱ ይህን ነገር ለሌላ ማያገለግል ማለት አይደለም እና መፍትሄ ብዬ የማቀርበው በተለይ ይህም ብታረጉ ለማለት ያክል ነው እንጂ መፍትሄ ብዬ ለዚኛው የነግር ለሌላውም በሽታ ወይም ለሌላውም አጋንንት ሌላም ሴራ ለሚያሴረው አጋንንት ይሆናል ማለት ነው ለምሳሌ መስተፋቀር አይነ ጥላ ዛር ቡዳ ቃልቻ ምናም እየተባለ ለሚጠሩ መናፍስቶች በሙሉ መፍትሄ የሚሆን ነገር ነው የምነግራችሁ ግን በተለይ ህጻናትን ስገዱ ማለት ህጻናትን አብዝታችሁ ጽሙ ማለት ስለማይቻል ለእነሱ በሚመች መልኩ ማለት ነው አንደኛ ችግርና መፍትሄ ከችግሩን ጀምር የመጀመሪያው ችግር የሚሆነው እንግዲህ አልጋላይ ሽንት የሚያሸናው መንፈስ ይዘን ይሆናል ከህፃነት ጀምሮ እስከ ትልቅነት ጊዜ ድረስ በአልጋ ላይ በእንቅልፍ ሰዓት ሽንት በማሸናት ይታወቃል በአይነ ጥላ መንፈስ ዛርም ይሁን ቡዳ ዛርም ይሁን አይነጥላ ጥላ ዛርም ይሁን እንዲሁም ደግሞ አይነጥላ ጥላ ሆኖ ዛርም ሊሆን ይችላል ከተወለድን በኋላም ሊይዘን ይችላል ዋናው ብቻ በውስጣችን ያለው አይነጥላ ጥላ መሆኑ ነው ይህንንም የሚያደርገው ወይም አልጋ ላይ የሚያሸነው በተቃራኒ ፆታ በፍቅረኞቻችን በኩል እንዲሳቅባቸው ወይም ደግሞ ባሉን የእኛ በምንላቸው ሰዎች በኩል እንዲሳቅብን ይሆናል ማለት ነው መንፈሱ የሚያደርገው የብቸኝነትን ህይወት ከወዲሁ ለማለማመድ በተቃራኒ ፆታም ቢሆን በተመሳሳይ ፆታም በኩል ያለ ጓደኛ በብቸኝነት አልጋ ላይ ማሳደር የአይነ ጥላ ዋነኛ ተግባሩ ነው የዛሩ ማለት ነው ዋነኛ ተግባሩ ነው ከተወለድን በኋላ ከሆነ ደግሞ ተጠንቅቆ ነው የሚያደርገው ለምን ከማህፀን ጀምሮ የሚይዘው መንፈስና ከተወለድን በኋላ የሚይዘው መንፈስ ባህሪው ትንሽ ይለያያል ከተወለድን በኋላ የሚይዘን መንፈስ እኛ ላይ ለመግባት ታግሎ ስለሚገባ ተቸግሮ ስለሚገባ ምልክትም እያሳየ ስለሚገባ ይነቃብኛል ብሎ የሚያስበው ልጁ ድንገት ሲታመም ሲወድቅ አዳዲስ ባህሪዎችን ሲያሳይ የሆነ ነገር አግኝቶታል ተብሎ ወደ ጸበል ቦታ እንዲወሰድ ምክንያት የሚሆነው ከተወለዱን በኋላ የሚገባው መንፈስ ነው አብሮ የሚወለደው ዛር መንፈስ ግን ባህሪያችንን ከልጅነት ጀምሮ እያስመሰለ ስለሚያሳድግ ያን መለየት ይከብዳል ስለዚህ ወደ መፍትሄው እንሄድ ከስጋ ወደሙ ይጀምራል መፍትሄው ምክንያቱም የዚህ ጉዳይ የመጀመሪያ ተጠቂዎቹ ህጻናት ልጆች ስለሆኑ ነው ማለት ነው ሥጋው ደሙን አከታትሎ መቀበል አለባቸው በማከታተል የተባረከ የአንገት ማተብ ማሰር አለባቸው ይሄ ሁልጊዜ የምናገረው ነገር ነው ለመከላከያ ተብሎ የተወሰደውን የባህል እና የጥንቆላ እርምጃ ክታብ ማለት ነው አንዳንድ ጌጦች ይደረጋሉ ቁልፎች ምናምኖች እነሱን ለማክሸፍና በዚህ ምክንያት የገባውን መንፈስ ለማስወጣት የጸበልና የቅባቅዱስ አገልግሎት እንዲወስዱ ማድረግ ነው ይህንን ሁልጊዜ ለልጆቹ ማድረግ ያስፈልጋል ለምን ባላወቅንበት ጊዜ ያጠፋ ነው ነገር ስላለ ማለት ነው ይህ ነገር እያደገ እንዳሄድና ግና ከመነሻው ወይም በለጋነቱ ለመቅጨት ከቤተ ክርስቲያን የመንፈሳዊ ስርዓቶች ላለመለየት በተቻለ መጠን አለባበሳቸውን ማስተካከል ነው ህጻናት የተገለጠ ልብስ ለበሱ ማለት ያው እንደምታውቁት ለቡዳ የተጋለጡ ናቸው ማለት ነው ስለዚህ ዘመናዊነታችንን በልኩ አድርገን መቀጣት ያለበትን እየቀጣን በምክር የሚታልፈውን እንደዛው በጸበልና በጸሎት በቁርባን በቅዳሴ ጸበል በእነዚህ ሁሉ በኩል ያለውን የመንፈሳ አገልግሎት እንዲሳተፍ በማድረግ ማዘውተር ያስፈልጋል ይህንን ሁልጊዜ ማድረግ አለብን አለበለዚያ ከዚህ የእርግማን አስፈጻሚ ዘመን ልናድናቸው አንችልም በዛ ላይ ጊዜው ፈጣን ስለሆነ ገና ሳድጉ እንዳያመልጡን ከስሩ መጀመር ግድ ይለናል በጣም ከባድ ነው የሚሆነው ሳያመልጡን ከስሩ ትምህርት ቤት ነጥቆናል ብያቸዋለሁ ባለፈው ትምህርት ቤት ልጆቻችን ነጥቆናል የሰፈር ልጆች የሰፈር ውሎ ቴሌቪዥን ሞባይል ልጆቻችን ነጥቆናል እኛን አይሰሙንም ስለዚህ ይህንን ለመጠቅለል ያክል ባልጋ ላይ ሽንት የሚያሸናን መንፈስ ወይም አይነ ጥላ መሆኑን ካወቅን በኋላ በተከታታይ ስንሰግድበት በህይወታችን ውስጥ የተያዘብን የእኛ ንብረት ከታገተበት ይላቀቀል ማለት ነው ህይወታችን ንብረታችን በሙሉ ከታገተበት ይላቀቃል ወይም ይለቀቅልናል ይሄ ምን ምን ንብረት ተይዞብናል ብለን ልናስብ እንችላለን ለምሳሌ መጻፈ ፈቃዳችን ተይዞብናል የመጀመሪያው ንብረታችን ነጻ ፈቃዳችን ነው በነጻ ፈቃዳችን ተጠቅመን አምላክን እንዳናመልከው ተከልክለናል ስለዚህ ይህንን አስበን ይህን ማገት አለብን በስግደት ከሰይጣን እጅ ላይ መቀማት አለብን ጌታ ሆይ ከአጋንንት እጅ ላይ ነጻነቴን እቀማልኝ ከአጋንንት እጅ ላይ ጤንነቴን ቀማልኝ በአንተ እጅ ውስጥ ይሆንልኝ ብለን መስገድ አለብን ሌላው የፍቅር የትዳር የመውለድ ህይወታችን ተይዞብን ሊሆን ይችላል ይህንንም ከሀገርነት እጅ ማላቀቅ አለብን በስግደት ማለት ነው የስራ የገንዘብ የውጤት ማግኘት ህይወታችን ተይዞብን ሊሆን ይችላል ውጤት በተለይ ውጤት ያጣ ልጆች አለን አድርገን አድርገን ሰርተን ሰርተን ብዙ ነገር ውጤት እናጣለን የዩኒቨርሲቲ ተማሪዎች በተለይ በእናንተ ዙሪያ ላይ የሰራውት ቪሲዲ አለ በፕሮፖዛል በአንዳንድ ስራዎቻችሁ ላይ በጣም ብዙ ችግሮች አሉ ስለዚህ በእነዛ ጉዳይ ላይ እናወራለን ሌላው የተያዘብን የጉርብትና የዝምድና የጓደኝነት ስራ ወይም ደግሞ የስራ ቦታ ጥሩ ባህሪ ተይዞብን ሊሆን ይችላል በጉርብትናም ጥሩ ባህሪ ከነበረን ያ ይያዝብናል ጎረቤቶቻችን እስኪገምቱ ድረስ የዝምድናም ልክ እንደዛው ዘመድን በተከታታይ የምንጠይቅ ከነበረ ልክ እንደዛው ይያዝብናል የጓደኝነትም እንደዛው ያንን ሁሉ ነው የምናስለቀቀው እንግዲህ ስንሰግድ በጣም ብዙ ሰዎች አጋንንት ጮሆ መፈወስ ነው የሚፈልጉት ግን ያ አይደለም በትነት መልክ በተለያዩ በማዛጋት መልክ የሚወጣ መንፈስም አለ የሚታሰርም መንፈስ አለ አባታችን ያስተማሩን ይህንን ነው ስለዚህ እነዚህን ሁሉ እናስለቅቃለን ስንሰግድ ማለት ነው የስጋችን ከተሞች ተይዘውብናል ስጋችን ከተሞች አሏት እኮ አምስቱ የስሜቱ አሳት ትልልቅ ከተሞች ናቸው እነዚህ ከተሞች ማየት መስማት መናገር ማሽተት መዳሰስ አሁን ፈልገን የምናደርገው ነገር አለ ፈልገን እናያለን ማንፈልገውን ነገር ነው የምናየው ማንፈልገውን እንሰማለን የሰማነውም የሚያሳምመን ነው ጆሮን ጭጉ የሚያደረግ ነው የምናየውም አይናችንን የሚጎዳ እኛም የምናየው የሚያውሉም ሰዎች እኛን የሚጎዱ ነው የሚሆኑት የምናሸተውም ተመልከቱ እንግዲህ አንዲት ሴት ዳሪ ሽቶ ላይ አስደግማ ከዛ በኋላ ያን ሽቶ ተነስንሳ ስትወጣ ከዛ በኋላ ያን ሽቶ ሲሸተን ምን አይነት ባህሪ እንደምናሳይ በመንፈሱ በሽቶ በሽታ በእጣን በተለያየ ነገር እንዴት እንደሚገባ ስለዚህ የስሜት ዋሳቶቻችን ከተሞቻችን ናቸው ተይዘውብናል ታግተዋል አንድ በታችን ተይዟል መናገር አንችልም የዛር መንፈስ ያለበት አንድ ወንድ ወይም አንዲት ሴት ምላሷ ይያዛልኮል ተፍተፍ ትላለች ፊደሎች ይጠፉብናል ማውጣት የምንፈልገው ፊደል ጭንቅላታችን ውስጥ አለ መጥቷል አፋችን ላይ ያለው ግን ሲወጣ በጣም ተንቀራፎ ነው የሚወጣው ወይ በጣም ፈጣኖች ነው የምንሆነው ፊደሉ ሁሉ አይሰማም ይህ ሁሉ ነው የሚለቀቅልን እንግዲህ ስንሰግድ በስላሴ ፊት በድንግል ማርያም ስዕል ፊት ላበላብዝ ከምንሆ ድረስ ሰግደን ማስለቀቅ አለብን የእውነት ነው ምላችሁ ይለቃል የዛር መንፈስ ብዙ ጊዜ የማይለቅም ይመስላቸዋል የዋሃን እናቶቻችን የሚያወሩት ወሬ ነው የዛር መንፈስ ቀሽም ነው ከልጅነት ጀምሮ ስለያዘ ነው አይለኛ ነው አደገኛ ነው የሚባለው ከምን አንጻር ነው ካልሰገድን ነው ስለዚህ የስጋችን ከተሞች ተይዘዋል ሌሎቹም ተይዘውብናል እኮ ለምሳሌ የነፍሳችን ከተሞች ተይዘዋል ነፍሳችን ሶስት ከተማ አላት ህሊና ልቦና አይምሮ ይህ ሁሉ የነፍሳችን ከተማ ነው ዋናው መናሪያ ነው ነፍስ ሶስት አካል አላት ማለት ነው እንግዲህ በሰውሰውኛ ቋንቋ በከተመኛ ቋንቋ ወይም ደግሞ ወለድ ቋንቋ በሚገባችሁ ላውራችሁ ብዬ ነው እንጂ የነፍስ አካላት ሶስት ናቸው አይምሮ ህሊና ልቦና ህሊናው የተያዘበት ሰው ምን እንደሚሆን አስቡት ስለዚህ ስንሰግድ እነዚህ ነገሮች ይላቀቃሉ ማለት ነው እነዚህ ሁሉ ከተያዙ ግን ሁሉ ነገር ይታገታል ሁሉ ነገር ምንም የሚቀረ ነገር የለው ስለዚህ ይህን ሁሉ ማስለቀቅ የምንችለው ስጋችንን በጾምና በስግደት ስናደክመው ነው በጾምና በስግደት መድከም አለበት በላን ጠጣን ምን አተረፍን እስኪ ሰንበትን ሽረን የፈለግነውን አተረፍን አይደለም ያተረፍነው ግን ህግጋትን መሻር ከእግዚአብሔር መጣላት አንዳንድ ሰው በስጋው ቦርጩን ያተርፋል ውፍረትን ያተርፋል በስጋው መጠጥ ጠጥቶ መፈንከትን ያተርፋል መፋታትን ያተርፋል ጭቅጭቅን መለያየትን ምንም እኮ ያተረፍ ነው ነገር እኮ ስለዚህ ስጋችንን በጾም በጸሎት ገርተን ማድከም አለብን የሽንት መሽናታችን ጉዳይ ቀላል ይሆናሉ የዛን ጊዜ ወደ ትልቁ መፍትሄ እንደርሳለን ማለት ነው እኛ ስንሰግድ ዋናው ጉዳይ አልጋ ሽንት መሽናት እንዳልሆነ የምንረዳው መንፈሱ ሲታሰርና ሲያዝ ነው ለካ ከበስተጀርባ አልጋ ላይ ሽንት እንዲያሸናኝ አድርገው ይህንን ነገር ሊያመጣብኝ ነው ብለን የምናስባቸው ነገሮች አሉ ስለዚህ ካደግን በኋላም ይሄ ችግር ያለብን በህፃነታቸውን ልጆቹ እንደዚህ አይነት ባህሪ ካለባቸው መፍትሄዎቹን ለልጆቹ ማሳወቅ በቡዳ እንዳይበሉ ወደ ዘመዶች ጋር ሲሄዱ አይናቸውን ቅባ መቀባት ፊታቸውን ከባዝዲኑ ከቅባቱ ጋር ከሎሽኑ ጋር አብሮ ሁሉ ነገር ማድረግ ማማተብ ከሱቅም ከፋብሪካ በምትገዙትን ማንኛውም ነገር አማተባችሁ መጠቀም ማለት ነው እነዚህ ማድረግ አለብኝ የግድ ማሸነፍን ያስተማሩን መላእክት ናቸው አለም እንዴ መላይክት ስለሆኑ ከእነሱ ጋር እንበረታለን ማለት ነው ከሰኞ እስከ አርብ ድረስ መላእክትን እያሰብን ብንሰግድ ድንግል ማርያምን እያሰብን ብንሰግድ መፍትሄ የለውም ብሎ ማሰብ ሃይማኖትን መናቅ እንደገናም ክሩን አለማክበር ነው ስለዚህ ወደ እምነታችን እንድንመለስ ያደረጉን አባታችን ይሄንን ነገር እንድናውቅና በህይወታችን ውስጥ እንድናጣጥመው ስለፈለጉ ነው ሁሉ ነገር እኮ እንዳለበት አይቀጥልም የተወሰነ ጊዜ አብሮን የሚቆይ ነገር አለ ከዛ በኋላ እኛንን መፍትሄውን መጨረሻ ላይ ማዘጋጀት ያለብን መጽሐፍ ቅዱስ ውጊያን ያስተማረን እንደምናሸንፍ ስለሚያውቅ ነው በሰማይ ሰልፍ ሆነ ሚካኤልና መላእክቱ ዘንዶን ተዋጎት ይላላል መጽሐፍ ቅዱስ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ነው የሚለው ዘንዶ አይችልም ለምን መላእክቶች ከኛ ጋር አሉ መልካ ሚካኤል መልካ ገብርኤል ስንሰግድ ስንጸልይትና ስንሰግድ ስንጠራቸው ከኛ ጋር ይሆናሉ ከዚያም ወዲያ በሰማይ ሰልፍ አይገኝለትም ማለት ነው አለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ተብሎ የተነገረው ከጸሎት ከስግደት ከጾም በኋላ ነው ኢየሱስ ክርስቶስ አርባ ቀንና አርባ ሌሊት ከጾምና ከጸልየ በኋላ ሰይጣን እንድል አደረገው ሶስት ጊዜ የፈተነው ኮ ጌታችን ከጾመ በኋላ ነው ለምን ተፈተንኩ ማለት የለብንም ለምን ተፈተንኩ የሰነፍ ክርስቲያን ምሳሌ ነው ለምን የሁሉ ደረሰብኝ አይባልም ሊደርስብን ግድ ነው ግን ማሸነፍ ስለምንችል ነው ፈተናው የመጣው በነገራችን ላይ የመናፍስትን ውጊያ ካወቃችሁበት ሰዓት ጀምሮ እስካሁን ድረስ ወይም ደግሞ ከነቃችሁበት ሰዓት ጀምሮ ያለው ህይወታችሁን ዝም ብላችሁ ውስጥ ይሁት ትልቅ ለውጥ አለ እግዚአብሔር ስሙ የተመሰገነ ይሁን ባልነቃችሁበት ዘመን የነበረውን በሽታ ጭንቀታችሁን እንዲሁ ዝም ብሎ ዘና ተዝናኖታችሁን አስቡት ስ መፍትሄ ለመውሰድ ብላችሁ የምትወስዱት እኮ ልዝናና ወይም ደግሞ ስ የራሴን ፈታን ብላችሁ የምትሄዱበት ቦታ ጥሩ አይደለም እኮ ወደ ምድር ተጣለ ነው የተባለው ዲያብሎስ ወደ ምድር ተጣለ መላእክቱና ከእሱ ጋር ተጣሉ መላእክቱ ሲባል ከእሱ ጋር ያሉት መላእክቶች ሰራዊቶቹ ጠቋር ከሆነ ከነሰራዊቱ ሰራዊቱ ከሆነ ከነ ከሆነ ከነ ተጣሉ ነው የሚለው ይሄ ለእኛ ማጽናኛ ትልቅ ማጽናኛ ቃል እኮ ነው የራእ ዮሐንስ ምዕራፍ 1 ሁለትን ገብታችሁ ብታነቡት በደንብ ነው የሚናገረው ስለዚህ ጉዳይ ታላቅም ድምፅ ከሰማይ ሰማሁ ብሎ ዮሐንስ የተናገረው ይህን ነው ታላቅም ድምፅ ከሰማይ ሰማሁ አለና የሰማው ድምፅ እንዲህ የሚል ነበረ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ነው የሚለው ከዚህ በላይ ማጽናኛ ቃላለ ወንድሞቻችን ይሄ ተጥሏል የተባለው መንፈስ ነው ዛሬ እኛ ክብረ ነው ስንገብርለትና የተለያዩ ነገር ስናደርግለት አናታችን ለፊት ብሎ እንደዚህ መከራችን የሚያሳየን የተዋረደ መንፈስ ሲገለጥና ሲታይ የሚከረፋና የሚሸት መንፈስ ተደብቆ ግን ምርጥ ማዕዛ ሽቶ ለመምሰል የሚሞክር አዛኝ የሚመስል ተቆርቋሪ የሚመስል ቤት ሰርቶ ጠንቋዮች ላይ አድሮ ችግሮቻችሁን እፈታለሁ ብሎ ችግር ፈቺ የሚመስል የሰላም ካውንስል ለመምሰል የሚሞክር ስለዚህ በተቻለ መጠን በልጆቻችን ላይ የምናያቸውን ባህሪዎች ማስተካከል አለብን ማለት ነው በልጆቻችን ለምናያቸው ባህሪዎች ምንድናቸው ናቸው ሲባል እነዛ ባህሪዎች መገለጥ የሚገባቸው ባህሪዎች አይደሉም ጸባያቸው ተቀይሮ ወደ ባህሪነት ተቀይሮ ተፈጥሮ እስኪመስል ድረስ ው ተዉት እሱ በቃ የተባለውን ነገር ማስተካከል አለብን መጥፎ ነገር እስከሆነ ድረስ እግዚአብሔር መጥፎ ባህሪ አድርጎ አይፈጥርም እንዲህ ነው የሚለው አዳምን ከምድር አፈር አበጀው በአፍንጫውም የህይወትን እስትንፋስ እፍ አለበት ነው የሚለው ያ የህይወትን እስትንፋስ በአፍንጫው እፍ ሲልበት ምን አይነት የህይወት እስትንፋስ ነው ወንድሞቼ ምን አይነት የህይወት እስትንፋስ ይሆናል ብላችሁ ትጠብቃላችሁ የሚበጠብጥ የሚያናቆር ቤተሰብ የሚበድል አልጋላሽንት የሚያሸና ነው እውነት በተፈጥሯችን እንዲያይነት ባህር ያለብን ጥርስ የሚያንቀጫቀጭ ነው ይህንን ነው ማስተዋል ያለብን ስለዚህ በልጅነት አልጋላሽንት የሚያሸና ከሆነ ሲያድግ ምን ይሆናል ሚስት ያገባም ፍቅረኛ አይዝም ይሸማቀቃል ያፍራል ለልጆቻቸው የምታስቡ ከሆነ እንደዚህ ነው ሴትም ከሆነች ልክ እንደዛው ማለት ነው ስለዚህ አይነ ጥላ ይህን ባህሪ ሲያሳይ ምንድነው ማድረግ ያለባችሁ አከታትላችሁ ማቁረብ ማተቡን ማስባረግ ቅባ ቅዱስ መቀባት ማታ ማታ ሽንታ ሸንቱን ማስተኛት ልክ ሊተኛ ሲል ሽንቱን እንዲሸና ማድረግ ምናልባት ከአጋንንት መሆንና ለመሆኑ ለማፈተሽ ነው ይሄን የምታደረጉት ካጋንንት ከሆነ ሽንቱ ሸንቶም ከሆነ እንኳን አልጋላይ ሽንቱ መሽናቱ አይቀርም ሸንቶ ካደረ በኋላ ግን አልጋላይ የማሸና ከሆነ ይሄ ልጅ ቀን ሲጫወት የዋለውን ስሜቱን በሙሉ አልጋ ላይ ስሜቱን ሰውነቱን በሙሉ ለቀቀ ስለሚያደርግ ሽንቱን ይሸናል ስለዚህ ካጋንት ይሁን በተፈጥሮ ልጁ በባህቢው ጭው ብሎ የሚተኙ ልጆች አሉ በቃ ላብ እስከሌለባቸው ድረስ ድርግም ብሎ የሚተኙ ልጆች አሉ አንዳንድ ልጆች ደግሞ ትንሽ እየነካ ነካ ሲያደርጓቸው ልጆች አሉ አዋቂ መሆነን ይሄ ነገር አለብን አንዳንድ ወንድሞች ና ትንሽ ሲነኩን ቶሎ ብንባልናለን ተቀስቅሰንም እንደው አንስቶ አፍርጠውንም እየጎተቱ ወደ ውጭ ቢያወጡንም እንኳን ማንነሳ ሰዎች አለን ደግሞ በትራስ ቀጥቅጠውን በውሃ ረጭተውን ምንም ማንነሳ ተውኝ በቃ ብለን ተመልሰን ጥቅልል ብለን የምንተኛ ሰዎች አለን ይሄ አምስቶ ከመተኛት የመጣ ነው ብላችሁ ልታስቡ ትችላላችሁ እግዲ አይደለም ቤት እሳት ተቃጥሎ አብሮ የሚቃጠሉ ሰዎች አሉ ፊታቸው ቅልጥ ብሎ በአንድ በኩል ርዝም ብሎባቸው አፍንጫቸው ርዝም ብሎባቸው ቤት ወይም ሻማ ተለኩሶ ቤት ተቃጥሎ ከቆዩ በኋላ እግራቸው እስኪቃጠል ድረስ የሚባንኑ ሰዎች አሉ ይሄ ትክክለኛ ሰው ተፈጥሮ ባህሪ አይደለም ብዬ ነው እኔ የማስበው ስለዚህ እንዲህ አይነት ተፈጥሮ ባህሪ የሚመስሉ ግን አብረውን የተላመዱት የአይነጥላ አሰራሮችን ማስወገድ የምንችለው ካደግን በኋላ ያለብን ሰዎች በትክክል ያለም ጥርጥር መቁረብ አለብን ችግር የለውም ቁረቡ የምትቆርቡት ንስሐ ገብታችሁ ነው ከቆረባችሁ በኋላ ደግሞ ምንም አይነት የሶሻል ላይፍ ወይም የማህበራዊ ኑሯቸው አይነካም በቅድስ እናያወት መኖር ማለት ሳይዋሹ ሳያመን ዙር መኖር ነው በቃ አሁንም እኮ በተፈጥሯችን እኮ ታማኞች የሆን ሰዎች አለን ለሚስታችን ለባህላችን ለፍቅረኛችን ታማኝ የሆን ሰዎች አለን ካደግን በኋላ ሽንቴ መሽናት ባህሪ ካለብን ስጋው ደግሞ መቀበል ካልጀመርን አይተሆንም ይህን እመኑ ማተባችንን ማስባረክ ነጠላችንን አስባርከን በነጠላችን መስገድ ቅባ ቅዱስ መቀባት ሰኖታችን በሙሉ ቅባ ቅዱስ መቀባት ከዛ በኋላ በጣም ሰግዶ መተኛት እነዚህ መፍትሄዎች ናቸው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ሌሎችን ልክ እንደዚሁ እያንዳንዳቸውን እያወጣሁኝ እያንዳንዱ መፍትሄ እዘረዘርላችኋለሁ ለዛሬ የቁጥር አንድን ይህንን አምጥቼላችኋለሁ ይቆየን መፍትሄ ሁለት እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ጻይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን ዛሬም እንደተለመደው የመፍትሄ ቁጥር አንድ ቁጥር ሁለት እያልኩኝ እየዘረዘርኩኝ እየመጣሁን ያለሁት ዛሬ ደግሞ ስለሚያዘገይ መንፈስ ነው የምናወራው የሚያዘገይ መንፈስ አለ ይህ መንፈስ ባህሪው ምን እንደሆነ እነግራችሁና ከዛ ለምን እንደሚያዘገይን ደግሞ እንነጋገራለን ሁላችንም በህይወታችን በተለይ ትዳር ውስጥ ያለን ሰዎች ከፍቅር ህይወት ጀምረ ነው ወደ ትዳር የምንገባው በጥንቱ በገጠሩ ካልሆነ በስተቀር አሁን ባለው ነባሪ ሁኔታ ከትዳር ከፍቅር ወደ ትዳር ነው የሚገባው ስለዚህ ሳያገቡ ወይንም ፍቅረኛ ለመያዝ በሚቻልበት ጊዜ ግጭት በመፍጠር ከብዙ ሰዎች ጋር በማጠናናትና በማናናቅ ለቁም ነገር የማይበቃ የፍቅርና የትዳር ጊዜ እንዲያልፍ ያደርጋል እና ይሄ ጥላ የሚባለው መንፈስ እሱን ነው አሁን የምንነጋገረው በማልከስከስ በሰዎች የሚያስተችን መንፈስ ነው በማጠናናት ሰበብ ነው አስተውሉ በሁለቱም ፆታ ሳያገቡ እስከ ሽበት የሚያዘገይ መንፈስ ነው በተለይ በሴቶች ላይ እስከ ማረጥ ጊዜ ድረስ በብዙ እንከን አጉል ህይወትን ማሳለፍ የአይነ ጥላ ዛር ዋነኛ ተግባር ነው ይሄ አጉል ህይወት የሚባለው ምን እንደሆነ ሁላችሁም በራሳችሁ ታዩታላችሁ እስከ ሽበት ወይም እስከ ማረጥ ድረስ በዚህ ነገር ውስጥ እያዘገየ በማናናቅ የሚፈጥረውን አሉታዊ ተጽዕኖ ህይወታችን ውስጥ አስተናግደናል ሁላችንም አንደኛ ተሰሎንቄ ምዕራፍ ሁለት ቁጥር አስራ ስምንት ላይ ወደ እናንተ ልንመጣ ወደን ነበርና ይላል ቅዱስ ጳውሎስ እኔና ጳውሎስም አንድና ሁለት ጊዜ ሰይጣን አዘገየን ብሎ መጽሐፉን ሲጽፍ መጽሐፉን የጻፈው የእሱ ደቀ መዝሙር ይህንን ነገር በደንብ አድርጎ ለህዝቡ በግልጽ ነው እንዴት አድርጎ ማን እንዳዘገያቸው አደለምኛን ሐዋርያትንም ጭምር ማለት ነው በሐዋርያነት ስራ ላይ የተሰማሩትን በመንፈስ ቅዱስ የሚያገለግሉትንም ጭምር እንዴት እንደሚያዘገይ ነው እንግዲህ የምንመለከ ወደ እናንተ እንዳንመጣ ሰይጣን አዘገየን ይላል ፈተናዎቹ ብዙ ናቸው የሚያዘገይበት አንደኛ ራሳቸውን አገልጋዮችን በመያዝ ሊያዘገይ ይችላል ሁለተኛ ነገር ደግሞ አገልጋዮቹ የሚንቀሳቀሱባቸው መንገዶች በመዝጋት ሊያዘገይ ይችላል እነሱን መንካት ካልቻለ እነሱን ራቅ ብሎ ከእነሱ ጋር ግንኙነት ያላቸውን ሰዎች በማራቅ ማለት ነው እኛም በህይወታችን ውስጥ ሰይጣን ወይ እኛ ውስጥ ገብቶ ሰዎችን ያርቃል ወይ ሰዎች ወደ እኛ እንዳይቀርቡ ከመንገድ ላይ ሆኖ ዙሪያችንን እንደሚያገስ እየተሽከረከረ ያዘገይብናል ማለት ነው ሀሳቡን በደንብ ተረዱት በደንብ ደግም የነግራቸዋለሁ ሳታገቡ ማለት ነው ፍቅረኛ ለመያዝ በሚቻልበት ጊዜ ግጭት በመፍጠር ከብዙ ሰዎች ጋር በማጠናናትና በማናናቅ ለቁም ነገር የማያበቃ የፍቅርና የትዳር ጊዜ እንዲያልፍ ያደርግና ከዛ በማልከስከስ ደግሞ ያስተቸናል ማለት ነው ለቁም ነገር የማይበቃ እዚህ ግባ የማይባል የፍቅር ጊዜ ያሳልፋል የሚያሳልፉ ሰዎች አሉ ሁላችንም በጊዜያችን አይናችን እውር ነው ብለን በምንጠራው በምድራዊ አጉል የሆነ ፍቅር በመሰረቱ ፍቅር እውር አይደለም ፍቅር እግዚአብሔር ስለሆነ እግዚአብሔር ደግሞ ይህን ልንለው አንችልም ስለዚህ ሁለቱም ጾታ ሳያገቡ እስከ ሽበት የሚያዘገይ መንፈስ ማን እንደሆነ እናያለን ማለት ነው በእርግጥ መንፈሱን ታውቁታላችሁ በብዙ በእኔም በመምህር ግርማም በሌሎችም በብዙ መምህራኖቻችሁ መንፈሱን አውቃችሁ አሁን መፍትሄ የሚያስፈልገው የሚያስፈልገ ወንድሞች ግድ የላችሁም ወደ መፍትሄው ደግሞ ለመግባት ሰብረል ልምንገባ እንዲ የሆነ ነገር አለ እሱም የእኛ ፍላጎት ነው የመጀመሪያው መፍትሄ ፍላጎቶቻችንን መስበር አለብን ይህን እፈልጋለሁ ይህን አልፈልግም ይህን ወዳለሁ አልወድም ስዕሉ አስጠልቶኛል ይህን ትምህርት ማዳመጥ አልፈልግም ይዘገንናል ብላችሁ የምትሉትን ነገር አቆሙት ምክንያቱም እናንተ ይህን ባላችሁበት ቅጽበት ውስጥ ይህንን ነገር ለመስማት ባልወደዳችሁበት ቅጽበት ውስጥ ስራውን እየቀጠለ ያለ መንፈስ ስላለ ነው አሁን ለምሳሌ የዲያብሎስ ሴራዎች ብዬ እስከ ክፍል ሀያ ድረስ ወይም ደግሞ በተናጠል ከሄዱ ደግሞ ሰላሳ ሰባት ቪሲዲዎችን ያለው ግን በጣም ጥቂት ሰዎች ናቸው ያዩት ምንድነው ምክንያቱ ብዬ ኮሜንት አረኩኝ ጽሁፎችን ስጽፍ ወይም ደግሞ አንዳንዶቹ ደውሎ ሲነግሩኝ ምንድን ያሉት እላዩ ላይ ያለው ስዕል ያስፈራል ከላይ ያለው አስፈሪው ፍጥረት ሰዎችን እንዴት አድርጎ እንደሚነዳ ለመግለጽ ብዬ ያደረኩት ስዕል ውስጥ ያለውን ስንት ቁም ነገር እንዳታዳምጡት ከልክሏቸዋል ማለት ነው አሁንም በሕይወታችሁ ላይ ደግሞ መስማት የሚገባችሁን የእግዚአብሔር ቃል እንዳትሰሙ የከለከላችሁ ይሄ የሚያዘገየው መንፈስ ነው ማለት ነው ስለዚህ እነዚህ ነገሮች እናያቸዋለን በቅድሚያ በመጀመሪያ ይህ አይነጥላ የዛር የውርስ መንፈስ ከሆነች የአባትና የእናት ህይወት በመጥፎ ጎኑ ያኖረች ስለምትሆን ልጆችንም በዛው ጸባይ እያሰለጠነች ትዳር የሚባል ነገር እንዳያስቡ ወይም በጋብቻ ፈቃደኝነት እንዳያገቡ በዚህ መስመር ታሳልፋለች በጋብቻ ፈቃደኝነት ያገቡም ቢሆኑ እንኳን እየፈቱና እየተልከሰከሱ የሚኖሩ ባህሪዋ እጅግ የጠለቀ ስለሆነ መከላከያውም የዛኑ ያህል በጥንቃቄ መሆን እንዳለበት ነው የምረዳው የመንፈሷ ባህሪ እጅግ በጣም ጠልቅ ነው ምክንያቱም አይምሮን ስለምትቆጣጠር ነው አይነጥላ አይምሯችን ላይ የምትቀመጠው ቡዳ ፊት ላይ ይቀመጣል ዛር ከሆነ ወይም ቡዳ አይነጥላ ከሆነ ግን ያው ጭንቅላት ውስጥ ነው የሚቀመጠው ቡዳ አይነጥላ ነው ብዙ ጊዜ በአይን ላይ ተቀምጦ ሰዎችን የሚበላ አንዲት እህቴ ጥያቄ ጠይቃኛለች ሰው በቡዳ ከተበላ በኋላ እሱ ራሱ መልሶ ቡዳ ይሆናል ይባላል ብለው መምህራችን አስተምረዋል ምን ማለት ነው ብላኛለች በቡዳ ከተበላን በኋላ ሰባት ዓመት ቆይተን ምክንያቱም በጾም በጸሎት ያልተደገፈ ሰባት ዓመት ካለፈ በመልከስከስ በአመንዝራነት በተለያዩ ዓለማዊ ህይወት ውስጥ ሆነን በቡዳ ከተበላን በኋላ ሰባት ዓመት ከቆየን በኋላ መልሰን የራሳችንን ህይወት ማለት ነው እሳቸው የተናገሩት ግን በጾም በጸሎት በስግደት ወይም በክርስትና በንጽህናና በቅድስና ህይወት ውስጥ የምንኖር ከሆነ እኛ ውስጥ የገባው ከሌላ ሰው የገባብን ቡዳ መንፈስ ይያዛል አይሰራም አይንቀሳቀስም እኛንም የምናደረገውን የምነካውን ነገር ላይነካ ይችላል ማለት ነው ይሄ ማለት ነው ሌላው የምንቀርባቸው ሰዎች ስናጠና በእኛ ዙሪያ ያሉትን ሰዎች ማለት ነው ለፍቅር የሚሆን ለሌላም በጓደኝነት ስናጠና የእኛም ጸባይ በዛው እየፈተሽን መሆን አለበት የእኛ ራሳቸው የእኛን ጸባይ መፈተሽ አለበት ደካማና ጠንካራ ጎናችንን ካላወቅን እኛ የመረጥናቸው ሰዎች በሙሉ የእኛን ማንነት ብቻ እንዲወዱት ከፈለግን ወይም ናቸው ያንን ከመፈለጋችንም የተነሳ በእኛ መመዘኛ ውስጥ እነዛን ሰዎች ከተን ይሆነኛል አይሆነኝም ትመጥነኛለች አትመጥነኝም ይመጥነኛል አይመጥነኝም እያልን ጊዜያችንን በዝሙት በኃጢአት በመቀማመስ ብቻ እንፈጃለን ማለት ነው በኃጢአት በመቀማመስ እስቲል ሞክረው እስቲል አድርገው በማለት ማለት ነው እነዚህ ነገሮች በህይወታችን ውስጥ መሆን አለመሆናቸውን ማጥናት አለብን በመሰረቱ ይህ መቀማመስ የሚባል ወይም ደግሞ መሞካከር የሚባል ድርጊት በጣም ከባድ ነው የሚያመጣው መዘዝ አለ የእግዚአብሔርን ጊዜና አሰራር እንዳንከተል እንዳንጠብቅ ያደርገናል በዚህ ሁሉ መሀል ደግሞ ሌሎች የሚታዩ ነገሮች አሉ በጣም የእግዚአብሔርን ጊዜ ከማዘጌቱም አንዳንድ ነገሮችንም ከማንቀራፈፉም አልፎ ሳያገቡና ሳይወልዱ ማረጥ መሸበት ይመጣል በስጭትም ይከተላል ተስፋ መቆጥም ይቀጥልና ሸክምነታችንን ጭራሻ ብሰዋል በቤተሰባችን ያለን ሸክምነት ማለት ነው ስለዚህ ወደ አንድ ውሳኔ መድረስ ግድ ይላል ማለት ነው ውሳኔዎቻችንም በልበሙሉነት ሆኖ መፈጸም የሚገባቸው ነገሮች አሉ ስንወስን ልብ በሙሉ ሆነን መወሰን ያለብን አለማዊ ነገሮችን ስራ ሰርተን ደግሞ ስንቀበል ደስ ብሎን መተን አስቤዛ እንደምንገዛው ባስቤዛችን ገዝተን መተን በተግባር ሁሉ ነገር እንደምናደርገው ተስፋ የምናደርገው መንፈሳዊ ህይወት ሊኖረን ይገባል ልክ ስራ ሰርተን በወሩን ጠብቀን ሰላሳ ሲመጣ ደሞዝ እንደምንቀበለው ያንንም ተስፋ እንደምናደርገው እኛም ሱባኤ ስንይዝ ስንጸልይ በልብ ሙልነት ቁርጠኛ ውሳኔ ወስነን ወደ እግዚአብሔር ስንመለስ አንድ የሆነ ከፊታችን ውጤት እንዳለ መጠበቃለብልክ እንደ ደሞዝ ማለት ነው በመጀመሪያ ንስሐ መግባትና ቀኖናዎችን በአግባቡ መፈጸም ያስፈልጋል ቀኖና ስላችሁ የተሰጠው ከካህን የተሰጠ ቅጣት አለ ያ ቅጣት አንዳንድ ጊዜ ይሰጠንና አንዳንዶቻችን በአግባቡ እንጨርሰዋለን ከጨረስን በኋላ ግን ሳምንት ሳይሞላ ወይም ወር ሳይሞላ መልሰን ያንኑ ኃጢአት እንሰራዋለን አንዳንዶቻችን ደግሞ ቀኖናውን እራሱ እንኳን መፈጸም ያቀተን ሰዎች አለን ማለ እናቋርጠዋለን ስለዚህ ይህንንም ከግምት ውስጥ ካስገባችሁ በኋላ እንደምታደረጉት በስግደት ትጀምሩት አላችሁ ቀኑናውን ረጅም ሰዓት በመስገድ ረጅም ሰዓት በመስገድ ቀኑናውን መጀመር ጸሎቱንም የካህኑንም ቅጣት ከተቀጣን በኋላ ካህኑ የሰጠንን የኃጢአታችንን ቅጣት ከተቀበልን በኋላ ደግሞ የራሳችንን ቅጣት ደግሞ መቅጣት አለብን ስጋችንን መግራት አለብን መገሰጽ መለማመድ አለብን ማለት ነው ይሄ በዚህ ውስጥ የሚታይ እንደ መፍትሄ የሚታይ የመጀመሪያው ነው ሌላው ከጾታዊ ንክኪ ነገሮች ለጊዜው በመራቅ ስጋን ማደስ አለብን ከጾታዊ ንክኪ ነገሮች ማለት ባል ከሚስቱ ጋር ሚስት ከባሏ ጋር ለጊዜው በዚህ ጉዳይ ላይ ማብረድ የሚገባን ፍላጎቶቻችንን መስበር አለብን ገና ስጀምረ እንደነገርኳችሁ የመጀመሪያው ትልቁ መፍትሄ ፍላጎቶቻችንን በሙሉ መስበር አለብን ማስወግድ አለብን የእኛ ፍላጎቶች ብዙ ጊዜ ጎድ ተሆናልና ስለዚህ ከጾታዊ ንክኪ መራቅ ማለት ከፍቅረኛሽ ወይም ከሚስት ከፍቅረኛ አጠገቤ ማን ያለው ብለህ አስበህ አጠገብ ካለው ነገር ትንሽ ራቅ ብለ ስጋህን ማድረስ ይገባል በዚህ ጉዳይ ላይ ልትወሱን የሚገባችሁ ሁለታችሁም ወይም አንተ ብቻ ልትሆን ትችላለህ። ግን በቤተሰብም ዙሪያ ይሄ ነገር ብዙዎቻችሁ ሊያግዙ የሚችሉበትን መንገድ መፍጠር ያስፈልጋል በንግግር የሚመጣ ነገር ነው ማለት ነው በሙከራ የምንፈጽመው የእምነት ተግባራዊ ጊዜያዊ በጊዜዎቻችን ውስጥ ያሉ አንዳንድ እንዲቀሩ የሚያስፈልጉ ነገሮች አሉ በመወሰን መጽናትና እምነታችንን ማጠንከር የሚገባን ህይወታችን በዛ መስመር ውስጥ ካለፈ ውጤታማ እንደምንሆን ስላወቀ ነው ውሳኔዎቻችንን ሰብሮ የሚገባው ጥሶ የሚገባ ነገር ል ኦዞን አሁን ኦዞን ሲቀደድ ይሄ ፀሐይ ብርሃኗን ወደ ስትልክ እንዳያቃጥለን መከላከያ እግዚአብሔር ያዘጋጀልን በሳይንስ የተገኘ አንድ ነገር አለ እሱም ኦዞን ይባላል በቤተ ክርስቲያናችንም ቋንቋ የሚጠራ መጠሪያ አለው ያ ኦዞን የምንለው ፀሐይ እንዳታቃጥለን የሚከላከልን ለቆዳችን መጥ ነው የሚያቀርብልን ነገር ነው እኛም ደግሞ በመንፈሳዊወት ውስጥ ወደ እግዚአብሔር የምናቀርባቸውን ጸሎቶች እግዚአብሔር ጋር በስርዓቱ ሄደው ቀርበው ጸሎቶቻችን ሰምረውልን ውጤት እንዳናገኝ የሚከላከል ኃይል አለ መጥፎ ኦዞን ማለት ነው ክፉ ኦዞን መልካም ኦዞን የሚባል ነገር አለ እሱም ደግሞ በእግዚአብሔርና በእኛ መካከል ያለው የንስሐ ድልድይ ነው እግዚአብሔር እኛን እንዳያጠፋን ቁጣውን የሚያበርድ መልካም መንፈሳዊ ኦዞን ንስሐ ነው ማብረጃው ማለት ነው ክፉ ኦዞን ደግሞ አለ በእግዚአብሔርና በእኛ መካከል የሚከላከል ጸሎታችን እንዳያርግ እግዚአብሔርም ደግሞ ወደ እኛ መልስ እንዳያመጣ መላእክቶች በእኛና በመላእክቶች መካከል ስራ እንዳይሰሩ መናፍስቶች እኛ ጋር ሲቀርቡ ኃጢአት ሲያሰሩን ጠባቂ መላይቶቻችን ከኛ ገሸሽ እንዲሉ በዛ ላይ ደግሞ ወደን ፈቅደን ኃጢአት እንድንሰራ ይፈልጓሉ አሁን ሰይጣኖች መገለጽ አቅቷቸው መስሏችሁ ነው ፊት ለፊት ተገልጠው ቢመጡ አስቀያሚ አስፈሪ ስለሆኑ ስለማንቀበላቸው እኮ ነው ተሰውረው በድብቅ ስራ የሚሰሩት ስለዚህ እኛ ራሳችን እጃችንን በማበላሸት እጃችንን ወደ ብልታችን በመስደድ የምናረጋቸው ኃጢአቶች እጃችንን ቢላ በመጨበጥ ሰው መንገላቸው ነገሮች እግራችን ወደ ጠንቋይ ቤት የሚሄድበት መንገድ አላስፈላጊ የሆኑ ንግግሮችን በአንድበታችን እንድንናገር በማድረግ አይኖቻችን መጥፎ እንዲመለከቱ ጆሮቻችን መጥፎ እንዲያዩ አዘውትርን ስጋዊ ነገሮችን እንድንፈጽም ዘማዊ እንድንሆን አመንዝራ እንድንሆን ዘራችንን በከንቱ እንድናፈስ የሚያደረገው እኛው በእኛው እጅ እንዲፈጸም ስለሚፈልግ ነው በገዛ እጃችን ኃጢአትን ከተፈጸመ መላእክቶች ይርቃሉ የእግዚአብሔር ቸርነት ይርቃል ያን ጊዜ ደግሞ ሱ ያገኘናል ማለት ነው ስለዚህ በሙከራ የምንፈጽመው የእምነት ተግባራዊ ጊዜዎች እንዲቀሩ በመወሰን መጽናትና እምነታችንን ማጠንክር ግድ ይለናል ከተቻለና ዝግጁ ከሆንን ስጋ ወደውን አከታትልን ለተወሰኑ ወራት መውሰድ ያስፈልጋል ከተቻለ ካልተቻለ ማከታተል ማንችልበት ሁኔታ ላይ ከሆነ እንደሙ ያለ ለስጋ መልካም ስለ ምግባር ይዘን በጾም በጸሎት ተወስነን መኖር ግድ ይለናል ይህን ካላደረግን ሰብረን አንወጣም በባዕድ ልኮ ቤተሰብ ውስጥ ያለንም ከባዕዳም ልኮ ቤተሰብ ውጭም ያለን ከፊልም ከተለያዩ ነገሮች ውስጥም መጥፎ ነገሮችን የተላመድን ሰዎች ካለን ሰብረን መውጣት አለብን ሌላው የአይነ ጥላ መንፈስ መኖሯን ስለተነቃበት ወይም በውስጣችን መንፈሷ መኖሯ ስለተነቃባት አቅጣጫዋን ቀይራ ልትመጣ ስለምትችል ከነቃችሁ በኋላ የሚመጣውን ጸባይና ምላሽ ማስተዋል ግድ ይለናል ማለት ነው መንፈሳዊ ንቃታችን ከጀመረበት ሰዓት ጀምሮ ጸባያችንን ማስተዋል አለብን ለምን ስልቷን ትቀይራለች ነቅቶብኛል ብላ ስለምታስብ ወይም ነቅቶብኛል ነቅታብኛለች ብሎ ስለሚያስብ ወንድ ዛር አይነጥለውም ስልቱን ሊቀይር ስለሚችል ማስተዋል ጸባያችንን ማገናዘብ ከሰው ጋር ስንገናኝ ምንቆጣ ነጭፍ ከሆነ የምናኮርፍ ከሆነ በትንሹም በትልቁም ተበሳጭተን የምንወጣ ከሆነ ግን ከነቃንበት ሰዓት ጀምሮ ደግሞ መናፍስት እንዴት እንደሚሰሩ ካወቅንበት ሰዓት ጀምሮ ጸባያችንን ማስተዋል ከዛ ደግሞ ሌሎቹ ነገሮችን ደግሞ ስልታዊ በሆነ መንገድ መከተል አለብን ለምሳሌ በፍቅር ጥያቄ በኩል የማይሳካ ህይወት ከነበረንና ድንገት አሁን ከመንፈሳዊ ህይወታችን በኋላ ከጠነከርን ወይም ከነቃን በኋላ የፍቅር ጥያቄ ከመጣ በጥንቃቄ የፈጣሪ ስጦታ ነው ወይስ አይደለም ብለን የፈጣሪ ስጦታ መሆን አለመሆኑን በሱባኤ ማጣራት ያስፈልጋል ምክንያቱም ስንፈልገው ያልመጣ ሳንፈልገው ከመጣ የማን ነው ብለን መጠየቅ የግድ የነፍሳችን በዛ ላይ ሰው ልጅ በጥያቄ የተከበበ ስለሆነ ጥያቄዎችን በመጠየቅ መልስን እንደመሆን ከእግዚአብሔር በመጠበቅ መወጠር አለብን ማለት ነው በተጨማሪም በመጨረሻው ልናየው የሚገባው ነገር የገዳማዊ ህይወት እንድንኖር የተፈጠርን አስመስሎ በውስጣችን ስለሚስልብን በቤታችን ሆነን የቤታችንን የሞት ግርዶሽ መድፈር ስንችል ሌላው የጸጋ ስጦታና ኃይል በተገቢው መንገድ ይላክልናል ማለት ነው እኛ መድፈር የሚገባንን መድፈር አለብን መንቃት ነው መድፈር ያለብን የቤታችንን የሞት ግርዶሽ መድፈር አለብን የእናት የአባት በአዳም ልኮ ካለ አላስፈላጊ ልቅ ወሲብ ቤታችን ውስጥ ካለ ዝም ብሎ ሴሰኝነትም ባህሪ ካለ መጠጥ መጠጣት ካለ የውጭ መጠጦችን ቤት ውስጥ በጠልሙሶች አሽጉርጉረን እንደፈለገን እየጠጣን ናውዘን አይምሮችንን አስክረን ቴሌቪዥን እየተመለከተን እዛው ሶፋ ላይ የምንተኛበትን ህይወት ማስተካከል የግርዶሽ መንገዱን መከፋፈት ያስፈልጋል ግርዶሽ አድርጎ ያስቀምጠው ነገር እኛ ከፈት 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 እያደረግን ምናልፍበትን ነገር ማዘጋች ሌላ ሁሉ እንዲጨመርልን ማለት ነው እኛ ይህንን ከከፋፈትን እግዚአብሔር ቀስ ብሎ ሱባያችንን የሚቀበልበትን መንገድ ብቻ ሳይሆን በሱባያችን በኩል ያገኘነውን ውጤት በጋህድ በሰው ፊት በረከቱን ነጸጋውን ያድለናል በሱባኤ መጠየቅን መለማመድ የግድ አለብን ያ ከቤት ነው የሚጀምረው ሱባኤ ሲባል ገዳም ነው ተዝ የሚለን አይደል ብዙዎቻችን ገዳም ሄደን ሱባኤ የምንይዘው በጣም አሳሳቢ ጉዳይ ሲያጋጥመንና መንፈሳችን አልረጋጋ ሲለን ጭንቀት ሲይዘን እሱም ደግሞ ጉዳዮችን አስተካክለን የቤት የልጆችን ጉዳይ የስራ ጉዳይ አስተካክለን ስንሄድ ነው አሁን ግን ስራ ቦታም እየሄድን ቤታችንም ሆነን የቤትም የቤትም ከሆነን ሱባኤ እንዴት እንደሚገባ ባለፈው አስተምሪያቸዋለሁ ወደ ሀያ ቤሲዲ ወደ ሄዳችሁ ታገኙታላችሁ አሁን በህይወታችን ውስጥ የመጣብንን ነገር ለማስወገድ መጀመሪያ ቤታችን ውስጥ የተሰገሰጉትን መናፍስቶች ማባረር አለብን በጸሎት እየተጋን ስንመጣ በየቦታው ላይ በየመቀመጫው ላይ በየሁሉም ቦታ ላይ መናፍስት እንዴት አድርጎ ወጥመድ እንዳዘጋጁ እናውቃለን ከሰዎች ጋር ተከትሎ የመጡ መናፍስቶች አሉ ብዙ ጊዜ ይህን ነገር ስንነጋገር አዲስ ነገር ሊመስላችሁ ይችላል ወይም ያልተለመደ ተረት ተረት ሊመስላችሁ ይችላል ግን ወደ መስመሩ ወደ ትራኩ ወደ ዋናው መቶ ሜትር ሩጫ ስትገቡ የበለጠ ሩጫችሁን እንድትጨምሩና አስር ሺህ ሜትር እንድትሮጡ የሚያደረግ ነገር አለ እናንተ ለአጭር የጀመራችሁት ለረጅም ጊዜ በረከት የሚሆን ህይወታችሁን የሚያድስ ነገር ነው የምታገኙት ስለዚህ በሱበ የመጠየቅን መለማመድ አለብን ጸበሉና ቅባ ቅዱሱኑ ኃይል የሚሆኑ ነገሮችን በሙሉ መለማመድ አለብን ኃይል የሚኖረውን ነገር በሙሉ ወደ ህይወታችን ማስገባት አለብን ማለት ነው ጠላታችን መጀመሪያውንም የተዋረደ ስለሆነ በእኛ ላይ ያለው የስልጣን ዘመን የሚቆይለት እኛ እስከተኛንለት ጊዜ ድረስ ብቻ ነው ግን ከነቃንና በመንፈስ ቅዱስ ኃይል ታግዘን ውርደቱን እንዲሰማ በጸሎት ከጮሁንበት የእውነት በእውነት ነው የምላችሁ ሽባነቱን በእኛው በራሳችን ላይ እናይበታለን እግዚአብሔርም ደግሞ በዚህ ጉዳይ ላይ እንዲህ ብሎናል እኮ ሽባ እንደሚሆን በመጽሐፍ ቅዱስ ውስጥ ተናግሯል ከበረታን ሽባ ይሆናል ትንቢተ ህዝቅኤል ምዕራፍ ሀያ ስምንት ከቁጥር አስራ ሰባት ጀምሮ እናንተ ከቁጥር አስራ ስድስትም ጀምራችሁ ማየት ትችላላችሁ ሰፋ አድርጋችሁ አንበጉት እኔ ግን ለእናንተ የምጠቅመን ብቻ ልንገራችሁ በውበትህ ምክንያት ልብህ ኮርቷል ይላል ይሄ ዲያብሎስ መጀመሪያ የተፈጠረበትን አፈጣጠሩን ሲናገር ነው ውበት ነበረው ከመላእክት ሁሉ ከፍ ብሎ ነበር የተፈጠረው የሚያንጸባርቅ የሚያብረቀርቅ ግርማ ሞገስ የነበረው ፍጥረት ነበረ ዲያብሎስ ሳጥናኤል በነበረበት ዘመን በውበትህ ምክንያት ልብህ ኮርቶሃል ከክብርህ የተነሳ ጥበብህን ረስተሃል አስተውሉ ከክብር የተነሳ ጥበብህን ረስተህ በምድር ላይ ጣልኩህ በጣም ከፍተኛ ክብር ላይ ስለተፈጠረ ያንን ክብሩን እያስተዋለ እኔነ የፈጠርኳችሁ ብሎ መልክትን በትዕቢት ያስታብበትና ዛሬ ምናያቸውን ዛር አጋንቶች ሰይጣናቶች የእሱን የአየር ጋኔኖች ልክስክሶች በሙሉ እንዳለ ሰራዊቶቹ የሆኑት ወደ እሱ የሰበሰባቸው በኩራቱ በልቡ ኩራት ነው ጥበቡን ረስቷል ጥበቡ ምንድነው በእግዚአብሔር መፍራት ነበረ በምድር ላይ ጣልኩ ይላል ምድርና ሰማይ ትርጉም አላቸው ሰማይ ከፍታ ነው ምድር ደግሞ ውርደት ነው ያንን ለማለት ነው ያዩህም ዘንድ በነገስታት ፊት ጣልኩ ይላል ነገስታት የተባሉት ሁሉም በምድር ላይ እግዚአብሔር የሾማቸውን ነው በአሕዛብም ዘንድ ይሆናሉ በአይሁዳያንም ዘንድ ይሆናሉ በመላእክትም ዘንድ ይሆናሉ ዲያብሎስ እንዴት እንደወደቀ ሁሉም ያዩታል ማለት ነው ንግሥና በሁሉም ዘንድ ነው ጣልኩህ በነገስታት ፊት ጣልኩህ ይላል ያዩሁም ዘንድ እንዴት የተዋረደ መሆኑን ብዙዎች እኮ የሚገብሩለት የተዋረደ መሆኑን እያወቁ ነው አማልክቶቻችን የሚሉት እኮ እውነት በትክክል አምላክ መሆኑን አምነውበት አይደለም ወይም አማልክት መሆናቸውን አምነውበት አኳ አደለም ቅዱስ ናቸው ብሎ አደለም ካልገበርክልኝ ከልጅህ ጋር ግንኙነት ካላደረክልኝ ስልጣንህን እቀማለሁ ብሎ ንጉሶቹን ያስፈራራቸዋል ስልጣኔን ከማጣ ብሎ ልጁን ይደፍራል ሚስቱን አሳልፎ ለጣዎት ይሰዋል ከፈለገ ህጻናትን በእሳት ያሳልፋል ሞራ ገላጭ ይጠራል ጠንቋዮችን ይጠራል ብዙ ነገስታቶች አይታችኋል ሰማዕታትን አንገታቸውን የሚሰዉት አላውያን ነገስታትም የሚሆኑበት ትልቁ ምክንያታቸው ስልጣን ፍለጋ ነው እንጂ ያውቁታል ሁሉ ነገር በሰማዕታት ላይ የሚፈጸሙትን ታምራት እንኳን እያዩ እግዚአብሔር ማመን ተስኗቸዋል ምክንያቱም ዲያብሎስ በውስጣቸው ሆኖ ምን እንደሚያደርጋቸው ስለሚያውቁ ነው ዛሬ አዳልሞቴ ወይም ደግሞ የአመችሳ መንፈስ በማስታቀፍ የተሰጠ መንፈስ ምን ይላል የእኔ ናቸው ልጆቹ አስታቅፋችሁኛል በእኔ ቁጥጥር ውስጥ ነው ያሉት ከእኔ ቁጥጥር ይወጣሉ ብላችሁ የምታስቡ ከሆነ እጨረሳችኋለሁ እገላችኋለሁ ይላል አባት አይኑ እያየ ልጆቹን ይቀብራል ከመስመር እወጣለሁ ካለ ለዚህ ነው ከባአዳም ልኮ መውጣት የማይፈልጉት የመገበሪያ ስንዴ ለቤተክርስቲያን ባመጡበት እጃቸው መልሰው ደግሞ እንደገና ያንን የመገበሪያ ስንዴ ወይም ለስጋ ተብሎ የተዘጋጀን ስንዴ ከእርሻቸው ላይ ቆርሶ አምጥተው ለቤተ ክርስቲያን የሚሰጣሉ ለደብትራ ለጠንቋ የሚሰጣሉ ፍርሃት ማለት ነው ልጆቼ እንዳይጨርስብኝ ብለው ፈርተው ግን የወደቀ መንፈስ መሆኑን አላወቁም። ቃሉ ግን እንዲህ ነው የሚለው ያዩህም ዘንድ በነገስታት ፊት ጣልኩ የወደቀ መልአክ መሆኑን እናውቃለን ከዛ ቀጥሎ እንዲህ ይላል በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ ይላል በበደልህ ብዛት ከወደቀን በኋላ በትቢቱ ማለት ነው በደሉ ትቢት ነው እግዚአብሔር ለታቢው አለ ከሥልጣን የወረደው ትቢት ነው በበደልህ ብዛት የሚለው በንግድህም ኃጢአት ማለት ህዝቡን የቃየል ዘሮችን በሙሉ እንዴት አድርጎ በኃጢአት ስጋቸው ላይ እንዴት እንደነገደባቸው ወይም ደግሞ አድርጎ ህዝቡን በሞት እንደጨረሰ የሚያሳየ በንግድህም ብዛት የኃጢአት ንግድ ነው በንግድህም መቅደስህን አረከስክ ይላል መቅደስ የተባለው መላእክት የእግዚአብሔር ማደሪያዎች ነበሩ ስሙ የእግዚአብሔር ማደሪያ ነበረ ሳጥና ኤል አሐዜ ላይት መጋረጃ ከፋች ማለት ነበረ የእግዚአብሔርም የስላሴን መጋረጃ የሚከፍት ነበር ስልጣኑ መቅደስህን ማለት ስሙን ማለቱ ነው አረከስክ ስሙ ስሙን አረከሰ ይሄ የወደቀ መልአክ ነው እኛ ላይ ነው ስለዚህ ይላል እሳትን ከውስጥህ አውጥቻለሁ ይላል አንደኛ የመንፈስ ቅዱስን እሳት ከውስጡ አውጥቶበታል የተቀበዘበዘ ልክስክስ መንፈስ ሆኗል ጸጋ የተገፈፈ መንፈስ ሁለተኛ እሳት የተባለ ራሱን በራሱ ድንጋይ ተፋጭቶ እሳት እንደሚያወጣ ሁሉ ሰይጣን ራሱን በራሱ ከውስጡ ትዕቢትን አመንጭቶ በትዕቢት ሰዎች እንዴት እንደጣለ ራሱን ከስልጣን እንዴት እንደወደቀ ማሳያ ነው ከውስጥህ እሳትን አውጥቻለሁ እርሷም በልትሃለች ይላል በትዕቢቱ ምክንያት ወደቀ ያቺ ትዕቢቱ ልክ ድንጋይና ድንጋይ ተጋጅቶ እሳት እንደሚወጣ ዲያብሎስም ከውስጡ ትዕቢትን አውጥቶ ወደቀ በወደቀበት ትዕቢቱ አዳምና ይሆንን ጣላቸው እንደገና ደግሞ ክርስቶስ መጥቶ ነጻ ወጣን ተመልከቱ በትህትና ማለት ነው በትቢት ሲጥለን ክርስቶስ ደግሞ በትህትና መጣ ከዛ እርሷም በልትሃል በመስቀል ግርስር መቀቀጡ ነው የሚያሳየው በአመተ ያች ያቺ ትዕቢቱ እስከ መስቀል ግርስር ድረስ እንዲታበ ያደርገዋለች አሁን ግን ያቺ ትቢቱ በግልጽ አትታይም አምስት ሺ አምስት መቶ ዘመን ሙሉ ሰው ላይ ሲደነፋ ነበረ አሁን ግን እንዲሁ በግልጽ አትታይም ተደብቆ በስጋችን ውስጥ ሆኖ አይምሯችንን ተቆጣጥሮ ነው እኛን ትቢተኛ አስመስሎ የሚያመጣን እንጂ ፊት ለፊት ታቢው አይታይም እርስ በርስ እንድንንጠባረር ትከሻችንን እንድንለካካ በጠመንጃ ሀይል በሚሳይል እንድንለካካ ከሀገር ሀገር ከህዝብ ህዝብ ከብሔር ብሔር እንድንጋጭ በትቢት የእኔ ብሄር ይበልጣል የእኔ ብሄር ይበልጣል በመባባል በትቢት እንድንወድቅ አድርጎናል በሚያዩሁም ሁሉ ፊት በምድር ላይ አመድ አድርግ ያለው ይላል ተመልከቱ ዛሬ በመቁጠሪያ እንዴት አመድ እንደምናደርገው በመቁጠሪያ በመቁጠሪያ ዲያብሎስ አመድ እየሆነ ነው መቁጠሪያ እንግዲህ የተናቀነው አስቡት ብዙዎች የጠልተውታ እንዴት በመቁጠሪያ ይመታል ይላሉ እኛ ግን መቅጠሪያውን በእጃችን የጨበጠን ሰዎች የምናቀው እኛ ነን እንዴት እንደሚቀጠቀጥ እንዴት እንደተዋረደ የምናውቀው እኛ ነን የምናየውን ህልም ምኛ የምናውቀው እኛ ነን ዲያብሎስ እንዴት እንደተዋረደ እንዲሁም አንዳንዶች እኮ ብቃት ደረጃ ላይ ለሁሉ የደረሱ እኳሉ በጣም የሚገርም ነው በቤታቸው ሆኖ በቤታቸው ሆኖ የበቁ ሁሉ አሉ መግለጽ ስላልፈለግኩ ነው እየቀጠቀጡት ያናግሩታል መንፈሱን ብቻ ለ መላእክት ሁሉ ተገልጠው የሚያናግሯቸው ሁሉ አሉ እኔ አንዳንድ ጊዜ ቅድስናቸውን ማውጣት ስላልፈለኩ ነው የብዙ ወንድምናእህቶች አሉ መገለጥ የማይገባው ጊዜውን ጠብቆ የሚወጣ ብዙ ገጠመኛለ የሚገርማችሁ ቢገለጥ ህዝቡ ሁሉ ወደ እነሱ ነው የሚጎርፈው አባታችን መላከ መንክራት መመግር ወንድሞን እግዚአብሔር እድሜያቸውን ያርዝም እንዲህ አይነት ትውልድ እንዲመጣ ማድረጋቸው ያዝ እንግዲህ እያለ እየቀጠቀጠ ዛሩንም ቡዳውንም በቤቱ እየሰገደ ለአበላብ እስኪሆን ስጋው ደግሞን ተቀብሎ ረብረዛ ሰውል በሌሊ እየተባለ ቃልቻው ምኑ ተዋርዶ ተዋርዶ ስንት ስንት ወንድሞችን እየዘውድኩኝ አይቻለሁ እንባ እያለቀስኩን ያየኋቸው በትክክል እግዚአብሔር በነሱ ላይ ስራ እንደሰራ የምናውቃቸው ሰዎች አሉ ስለዚህ በምድር ላይ አመድ አድርግ ያለው ሲል ዲያብሎስ እንዴት እንደሚቀጠቀጥ እንዴት እንደሚዋረድ ነው ነው በአሕዛብም ውስጥ የሚያውቁ ሁሉ ይላል በአሕዛብ ነው የሚለው እንግዲህ አስቡት አይደለም በእኛ እኛ እንኳን ያው እናውቀዋለን እንዴት አይነት ወራዳ እንደሆነ በአሕዛብም ውስጥ የሚያውቁ ሁሉ ይደነቁባሃል እኛ እንደነቅ ዲያብሎስ በሞደቁ ክርስቲያኖቹ እኛ እንደነቅም ምናልባት የምንደነቀው ለዘመናት ይዞን ስለነበረ ሲዋረድ ደስ ሊለን ይችላል ግን አሕዛቦች ናቸው የሚደነቁት ለምን ሲባል ለዘመናት እኔ አምላካችሁ ነኝ እያሉ ሲያስገዟቸው ስለነበረ ገብሩልኝ ሲል ማንነቱን እያሳየ ስልጣኑን ጡንቻውን እያሳየ ስንት ሲያደቃቸው የነበረ መንፈስ በጸበል ሲዋረድ ወየው ማናንተ አዳልሞቴ ነኝ ማናንተ ጠቋር ነኝ ቡዳ ነኝ አይነ ጥላል ለዘመናት ደብተራዎች እሱን ለማዋረስ ያላደረጉት ያልበጠሱት ቅጠል የለም ጠንቋዮች እሱን ለማዋረስ ጥላወጊ አድርገው መንፈሱን ከሰው ጋር ለማዋረስ ያላደረጉት ነገር የለም ግን አህዛቦች ወይም ደግሞ ክርስትና እምነት ውስጥ ያልሆኑትም የሆኑትም ጭምር ግን ከጸሎት ህይወት የራቁት አዛብም ጭምር ነው የሚባሉት እነዚህ ሁሉ ይደነቁ እንደዚህ የምትጓርድንህ ለካ ማለት ነው አንተም ለድንጋጤ ሆነሃል እስከ ዘላለምም አትገኝም ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን አንተም ለድንጋጤ ሆነሃል ተብሏል ዲያብሎስ ተመልከቱት እንግዲህ በህይወታችን ላይ መጥጦ ብዙ ጊዜ ሲያስፈራራ በር እያጋጨ እየከፈተ መስኮት እየዘጋ መጋረጃ እየከፈተ እንደ ቫምፓየር እንደ ሆረር እየሆነ እቃ እየጣለ ምን ሲያስደንግጥ የነበረ እንዲሁም ደግሞ በህይወታችን ላይ መሰናክል እየፈጠረ ጨጓራችን እያሳመመ ስጋ በሽተኛ እያደረገ የነፍሳችንን ዋናው መንገድ ተቆጣጥሮ ሃይማኖት እያዘበራረቀ በዓለም ላይ ስንት ስራ ሲሰራ የነበረ መንፈስ ለድንጋጤ ይሆናለሁ አሁን እንደ ዲያብሎስ የተዋረደበት ዘመን እኮ የለም እ ምናልባት ስልጣን ያገኘው ማላይ ነው አዛብ ላይ ነው ዋናዎቹ ሰይጣን እንደሆነ እያመለኩት ላሉት ነው አሁን እሱ ለነሱ የተገዛላቸው እንጂ ክርስቲያን የተባለ በሙሉ ዲያብሎስ ማንደሆን አውቋል ፕሮቴስታንቶችም እንኳን ቢሆኑ ሐሳዊ መሴ ማን እንደሆነ ሉሲፈር ማን እንደሆነ ሴጣን ማን እንደሆነ አውቀዋል ወደውም ሳይወዱም በግዳቸው እኔ የማስተምረው ሆነ መምር ግርማ ሌሎችም አጥማቂዎች የሚያስተምሩትን ትምህርት በደንብ ይሰማሉ በህይወታቸው ላይ የነበረው በተለይ በተለይ ጨሌ ያለበት አገር ቡና እየተፈላ ያለበት አገር ላይ የተለያዩ በአዳም ልኮ የሚደር የድብትርና መንፈስ የሚሰራበት አገር ላይ በሁሉም አገር ላይ ማለት ነው በመላው ኢትዮጵያ ላይ ሰይጣን እንዴት ይከበር እንደነበረ እንዴት ይዋረሱት እንደነበረ ያወቁ ሰዎች ዛሬ ላይ ግን ለድንጋጤ ሆኖባቸዋል እኛ የምናወጣው መረጃ በጣም አስደንግጧቸዋል እንዲህ ፊት ለፊት ሲዋረድ እሱም ሽባ ሆነ ተሽመደመደ ክርስቶስ አለልና ምንም አልሆንም እኛ ይው በህይወት አለን በሕይወት ባንኖርም እንኳን ብንሞትም ለክርስቶስ ነን በህይወት ብንኖርም ለክርስቶስ ነን ስለዚህ በፍቅረኛሞች መካከልም ገብቶ ላጠናና በሚል ሰበብ ስጋችንን እንደፈለገ ሊጋልብ ሲሞክር መግታት አለብን ልጓም ያስፈልጋል እሱም ጾም ነው ወንድሞቼ ሱባኤ ልመዱ ግድ እኔ ዋናው ትልቁ የዚህ ዩትዩብ ዓላማ ሁሉም በየቤቱ ሱባኤ እንዲገባ ነው ዲያብሎስን በየቤቱ ሁሉም እንዲፋለሙ ነው የምፈልገው በክብር የአባታችንን ስራ በተግባር መፈጸም አለብን እሳቸው ያገኙትን ጸጋ ሁላችንም መካፈል አለብን ጠላት ምን አይነት ጉልበት እንዳለው ማወቅ አለብን የሚል አላማን ያለው ስለዚህ እስከ እርጅና ጊዜ ድረስ ያለ ፍቅረኛ ያለ ትዳር የሚያስቀምጠንን መንፈስ በምን እንደምንፋለመው አሁን በተማርነው መሰረት በተግባር መፈጸም አለብን ማለት ነው ከቻላችሁ ደግማችሁ አዳምጡት ወስባት እግዚአብሔር ወደ ውላሪቱ ድንግል ወደ መስቀሉ ክቡር አሜን መፍትሄ ሶስት እንደምንላችኋል እግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን ዛሬ እየላቸው የመጣሁት ቁጥር ሶስት የአይነ ጥላ ሴራ መፍትሄዎቹን እናያለን ከቁጥር ሁለት ላይ ስንጀምር ከላይ ባለፈው ምን ብለን ነበር የተነጋገር ነው እስከ ርጅና ጊዜ ድረስ ከቤተሰብ ጋር ለማስቀመጥ ወይም ደግሞ በትዳር በፍቅር መካከል ገብቶ እንዴት እንጠናና በሚል ሰበብ እንደሚያቃቅር ትዳር እንዴት ሊበትን እንደሚችል ያን እንዴት አድርገን በመፍትሄ በፍልሚያ በቁርጠኝነት እንዴት መነሳት እንዳለብን ሀሳቡን ገረፍ ገረፍ አድርጌላቸዋለሁ አሁን ደግሞ በክፍል ሶስት ከዛው ሀሳብ የቀጠለ ሆኖ ግን ያንን ሀሳብ ተንተርሶ ያንን ችግር ይዞ መጥቶ በቤተሰብ ላይ ሸክም አድርጎ በሞራልና በኢኮኖሚ በመጉዳት በዘመድና በጎረቤት ፊት ይህንን ህይወት ማጋፈጥ ይወዳል ማለት ነው ወይ ከዛ ሰፈር ርቀን አልወጣን እዛው ሰፈር ውስጥ እንድኖር መጠመጥ ያደርጋል ወይ ደግሞ የራሳችን ህይወት መስርተን ቤተሰብ መጥቶ ከኛ ጋር ጥሩ ህይወት መመስረታችንን አላየ እንዲህ አይነት ነገሮችን በማድረግ በሰፈር ውስጥ ያለውን ነገር ያዘበራርቅብናል በተለይም ደግሞ በውበታቸው ማማር የተመሰከረላቸው ቆንጆዎች በብዙ መሰናክልና ውጣ አውረድ ውስጥ በብዙ ነገሮች ውስጥ በመክተት በዛ ሰርክል ውስጥ ወይም በዛ ክብ ውስጥ በማስቀመጥ ለማንነታቸው ክብር እንዲጨነቁ በማድረግ ማለት ነው በዘረኝነት በሀብት በትምህርት በዚህ ሁሉ ክብደት እንዲሰጡ በማድረግ ሴቷ ለወንድ ክብር እንዳትሰጥና ጭራሽ እንዳታስበው ወንዱም በተመሳሳይ መልኩ ሁለቱም እንደዚህ እንዲጨነቁ በማድረግ የሚቀርብላቸውን የፍቅር ወይንም የትዳር ጥያቄ በመናቅ አቃቂር በማውጣትና ጊዜን በመግደል እድሜን መግፋት የቡዳይ ነጥላ ዛር ዋነኛ ችግር እንደሆነ መጀመሪያ ችግሩን ላስታውሳችሁ ይፈልጋለሁ ይህን ችግር ደግሞ ወደ መፍትሄ እንዴት እናመጠዋለን ነው በብዙ ትምህርቶቻችን መካከል የምትረዳቸው ብዙ ነገሮች አሉ ከዚህ በፊት በቁጥር ሁለት መፍትሄ ላይ የገለጽኩላችሁን ሀሳቦች በአይምራችሁ ያዙና አሁን መነግራችሁን ደግሞ አስተውሉ ከቤተሰብ ጋር በዘሮቻችን ተዋረድና አመጣጥ ስለ ባዕድ አምልኮ በቂ የሆነ የተቃውሞ ትምህርት በመውሰድ ቢቻል ሙሉ ቤተሰብ ንስሐ ቢገባ የተመረጠ ነው የጸሎት ሰዓትና ቦታ ቢኖራቸውም የበለጠ የተመረጠ ነው ሁሉም ቤተሰብ አንድ ላይ ሲሰግድ ያስቡት ሁሉም ቤተሰብ አንድ ላይ ሲጸልይ በቤት ውስጥ ስዕል ዘርግቶ የበለጠ ነው ደስ የሚለው ዛሩ ወይም የልጅነት ጠላት እኩል የመጋለጥ እድል የሚኖረውም በዚህ ሰዓት ነው አንድ ሰው ብቻውን ሲጸልይ የዘር አይነ ጥላ ወደ ወላጆች ወይንም ወደ ቤተሰብ የመሄድ አቅም አለው የማይጸልዩ ከሆነ አንድ ሰው ብቻ የሚጸልይ ከሆነ ማለት ነው ስለዚህ ይህ እንዳይፈጠርና ከግጭት ለመዳን በአንድ ሀሳብ መትጋት ወይንም የማይጸልይ ቤተሰብ ካለ ጠላታችንን ደግሞ እንዲህ ብለን መዋጋት አለብን እኛ ስንጸልይ በቤት ውስጥ አልጸልይም የሚያምፅ ሶፋ ላይ ተቀምጦ ቴሌቪዥን ከፍቶ የሚረብሸንም ካለ እኛ ምን ጸሎት አለ ጠላትን እንዲህ ብለን ነው የምናናግረው ጠላቴ አቃህለሁ ጠላቴ ነህና በቅዱሳን ስም አሰርሃለሁ ከእኔ ወጥተህ የማንንም ልብ መደበቂያ እንዳታደርግ እዚሁ የጸሎት ቦታ ላይ እንድትታሰር አዝዥሃለሁ በቅዱሳን ስም እገዝተሃለሁ ብላችሁ የማሰር የመቃወም መብታችሁ ማሳየት ትችላላችሁ ምክንያቱም እምነት አላችሁ ማተብ አስራችኋል ከዛ በውበታችን ምክንያት የሚመጣብንን ትዕቢት ማስተዋል አለብን ይህ በውበታችን ምክንያት የሚመጣብን ትዕቢት ከባዕድ ስለሆነ የሚወደንን ሰው ወይም የሚያፈቅረንን ሰው ወይም የምታፈቅረንን ሴት ማለት ነው ሃይማኖቷን ብቻ ጠይቀን በሃይማኖት የሚመስለን ከሆነ ስለ ሌላው ጉዳይ ባለመጨነቅ በሂደት የቅድስና ህይወት ተስፋ በማድረግ ቶሎ አግብቶ በቁርባን ተሳስሮ መኖር የበለጠ ጥሩ ዘዴ ነው ሃይማኖቱን መጠየቅ በቃ ከዛ በኋላ በሃይማኖት የሚመስላችሁ ከሆነ ድሃ ይሁን ሀብታም ይሁን ምንም አያስፈልግም ቀጥታ ወደ ትዳር በቁርጠኛ ውሳኔ በቁርባን መተሳሰር ያስፈልጋል መፍትሄው የመጀመሪያ መፍትሄ ምክንያቱም ከላይ በመፍትሄ ሁለት ላይ ስነግራችሁ የነበረው ባለፈው የነገርኳችሁ ችግሩ የመጣው ከዚህ ስለሆነ ነው ማለት ነው የምታፈቅሩትን ሰው ሌላው ደግሞ መፍትሄ የምታፈቅሩትን ሰው ስሙን ክርስትና ስሙን ካላወቃችሁት ማለት ነው ስሙን መጻፍ ትችላላችሁ በመዳፋችሁ ላይ ጽፋችሁ ሱባኤ መግባት መጸለይ መስገድ አይነ ጥላን የበለጠ የሚያርቃት ትልቁ ሲስተም አንዱ ለአንዱ የሚጸልየው የሚያደርገው ትጋት ነው በዘረኝነት በሀብት በትምህርትና ሌላ በሌላ ጉዳይ ክብደት ሰጥተው ጋብቻን የመሰረቱ አለማውያን ዛሬ ከሶስቱ አንዱ አጥተውታል ሶስት ነገሮችን አስተናግደዋል ወይ ተፋተዋል ወይ ትዳራቸው የጭቅጭቅ ነው ወይ ደግሞ ከእግዚአብሔር ርቀው ኃጢአትን እያጣጣሟት ነው ያሉት ሁለቱም አንድ አይነት ባህር ይኖራቸዋል ማለት ነው ሌላው ደግሞ ለሚቀርቡልን የፍቅር ጥያቄዎች በሙሉ ምላሻችን መሆን ያለበት ላስብበት ወይንም አርፈ ተቀመጥ አርፈሽ ተቀመጭ ሳይሆን ልጸልይበት ከፈጣሪ ጋራ ላውራበት እንበል ስቲ አፋችን እናስተካክሉ ጉዴላችሁ ፈቃዱ እንደሆነና እንዳልሆነ እንጸልይ እየተባባልን የአይነ ጥላን ሴራ መበጣጠስ አለብን እንጂ መገላመጥ ግንባር ማኮሳተር ዞር በል ከዚህ ማለት ስልክ መዝጋት አልተመቸኝ ማለት ወይም አልተመቸሽኝም ማለት የማይሆኑ ኃጢአቶችን አስለምዶ ካጠገብ መራቅ እነዚህ በሙሉ ዋጋ ያስከፍላሉ ግድ የላችሁ ገንዘብህን በማጣት ዋጋ ትከፍላታለ ጤንነትህን በማጣት ዋጋ ትከፍላታለ አንቺም እንደዛው ልጅሽን የምታጭበት ጊዜ አለ ልጅሽን ምክንያቱም ለምታረዩ ነገር ዋጋ የምትከፊው ንስሐ ካልገባሽ ነው ንስሐ ከገባሽ በኋላ ዋጋ የምትከፊበት ጉዳይም አለ እሱም አሜን ብለሽ እንድትቀበዩ ለማስገደድ እግዚአብሔር አንቺን ሊያስተምርሽ ሲፈልግ ነው ንስሐ ከገባሽ በኋላም አንዳንድ ጊዜ እግዚአብሔር ሊያስተምርሽ የሚያመጣቸው ነገሮች አሉ ጽናትሽን ራስሽ እንድታቂው እሱም ያውቀዋል እኮ ጥንካሬሽንም ድክመትሽንም ያውቀዋል የመጨረሻው እንደ መፍትሄ የምነግራችሁ የቤተሰብ ሸክም መሆናችንን ረስተን እያሰብነውን ቢሆን ወይም ሳናስበው ቀሪ ዘመናችንን ወደሚሻለው የንስ የመንፈሳዊ ተጋድሎ አንድ እርምጃ መጓዝ ከዛም ከሚስት ወይም ከባል ከጉልቻ ከትዳር ከስርአትና ከህግ ከወግ ከማዕረግ ይልቅ የእግዚአብሔር ፍቅር ይብለጥና ወደሚሻለው ወደምንፈልገው ወደ አምላካችን ማዘንበል ነው የሚሻለን እውነት የምንፈልገው እኮ አምላክን ነው እኮ ዝም ብለን ሌላ ነገር እናያለን እንጂ ፈጣሪን ማስደሰት ይገባናል የግድ በቃ እግዚአብሔርን ማስደሰት የሚቻለው የእኛን ፍላጎቶች ገተን እግዚአብሔር በእኔ ላይ ስራብኝ ማለት ስንችል ነው የበለጠ ደግሞ ማዕረግ የሚያሰጠው ወደሚፈልገው ቦታ ስናመዝን ነው እግዚአብሔር ወደሚፈልገው ማመዘን የግድ ማዘንበል አለብን ተንጋደን እየሄድንም ቢሆን ማለት ነው እያነከስንም እያቃሰትንም አይናችንም ጠፍቶም ቢሆን እግዚአብሔር ወደሚፈልገው ቦታ ስንሄድ ውስጣችን ይበራል ቃሉ የበለጠ ያግዘናል መጽሐፍ ቅዱስም ስለዚህ ጉዳይ በቅዱሳን ላይ እንዴት እንደሰራ ይነግረናል ቅዱሳን በሕይወታቸው ውስጥ እግዚአብሔርን አስገብተውት እንዴት እንዳደረጉት የምናውቀው ቃሉን በደንብ ስናጣጥመው ነው እንዲ ከመናፍቃን ጋር ለመከራከር ወይም በስብከት ሰዓት ጥቅሱን ለመጥቀስ ያክል ለማንበብ ያክል ብቻ የምንጠቅሳቸውን ጥቅሶች ወይም የምናነባቸውን ነገሮች በጾም በጸሎት በሱባ የሆነ ስናነባቸው ይደንቁናል የበለጠ ህይወት ሆኖ የምናገኛቸው የዛን ጊዜ ነው ቅዱስ ጳውሎስ በአንደኛ ቆሮንጦስ መልክቱ በምዕራፍ ሰባት ላይ እንዲህ ብሎ ተናግሮ ነበር ከቁጥር ስድስት ይመስለኛል ቁጥር ስድስት ላይ ከቁጥር ስድስት እስከ ዘጠኝ ባለው ጊዜ ታወቂ ሰው ሁሉ እንደ እኔ ሊሆን ወዳለሁና ምክንያቱም ያየው ነገር አለ ሁሉም እንደኔ ቢሆን ደስ ይለኛል ባህታዊ ማለት ነው ያላገባ ነው ቅዱስ ጳውሎስ ሚስት የለውም እንደ እኔ ቢሆን እወዳለሁ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው ይላል አንዱ እንደዚህ ሁለተኛውም እንደዚያ ይላል ደግሞ መልሶ ላላግቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው ነገር ግን በምኞት ከመቃጠል ማግባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ራሳቸው መግዛት ባይችሉ ማለት ሁልጊዜ የስጋ ፍትወት የስጋ ስሜት የሚመጣ ከሆነ ሁልጊዜ ሴት ሲመለከቱ ልባቸው ደስ የሚላቸው ከሆነ ማግባት ነው የሚመረጠው ወንድ ብትሆን ለወንድ ያላት ፍቅር ልዩ ከሆነ መጫወት መሳሳቅ ከውሰው ጋር ከፍቀኛ ጋር ያላት በቃ የፍቅር ህይወት ለየት ያለ ከሆነ ብታገባ ነው የሚሻላት ይህንን ጸጋም በመጠየቅ ውስጥ ደግሞ ሲናገር ራሱ ምናለ ሰው ሁሉ እንደኔ ቢሆን እወዳለሁ አለን ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው የምን ጸጋ ነው ማለት ነው በሱባኤ እግዚአብሔርን ጠይቆ የማግኘት ጸጋ ስጦታ የማግባት ጸጋ ስጦታ ባህታዊ የመሆን የጸጋ ስጦታ የማስተማር የመስበክ የመምከር ብዙ አይነት ጸጋ ስጦታዎች አሉ እነዚህን ጸጋ ስጦታዎች ቅዱስ ጳውሎስ በቁጥር ቢገድባቸውም በጸጋ ስጦታዎች ውስጥ ግን ብዙ ነገሮች መዘዘር ይቻላል ከዛ በሚኞት ከመቃጠል ማግባት ይሻላል አለ አሁንም መፍትሄው ምንድነው ማግባት ነው ከላይ የተነሳውበትን ድረስ አስተውሉት ማግባት ነው እኔ ቆንጆ ነኝ የሚመጥነኝ ማግባት አለብኝ ስቲ በውበት የሚስተካከልሽ ነው ወይስ ለቆንጅናሽ የገንዘብ መጠን ነው የምትተምኝለት ወይስ ትዳርሽ በምን መልኩ መስፈርት እንዲኖረው ነው የምትፈልጊው እኔ ውብ ነኝ ስትል አንተ አምራለው ቆንጆ ነኝ ስትል ቆንጆ ሴት ፍለጋ ነው የምትሄደው ወይስ ገንዘብህን ወይም ደግሞ ውበትህን ለውበትና ለገንዘብ ብቻ ነው የምታስቀምጠው ለክርስትና ለሃይማኖትህ ለመንፈሳዊ ህይወትህ የምታስቀምጠው ተፈጥሮ ውበት የለህም አንዲት ቆንጆ የሆነ ሴት በጣም ሀብታም የሆነ ግን አስቀያሚ መልክ ያለው ወንድ ቢመጣ ምን የምትለው ይመስላችኋል እንዲሁም ደግሞ በጣም ቆንጆ ነው ብላ የምታስብ ሴት የሚያምር ድሃ ወንድ ብታገኝ ምን ምትለው ይመስላችኋል እንግዲህ ራሳችንን በዚህ ውስጥ እንድንፈትሽ ነው የምፈልገው ማነው የሚመጥ ነኝ ብለሽ ነው የምታስቢው ይሄንን ለማወቅ የግድ ማግባት አለብኝ ከሚለው መጀመር አለብሽ ማግባት አለብኝ ስቲ እስከ መቼ ድረስ ነው ማግባት ያለብኝ መውለድ መጨረስ አለብኝ የምትዩ እስከ አባ አምስት ዓመት ወይም እስከ አባ አመት ድረስ ነው እንጂ ለመግባት የምትወስኙ አርባ ዓመት ላይ አይደለም የማግቢያ ዕድሜሽ ከ18 ዓመት በላይ እንዲሁም ደግሞ ስለ ፍቅር የምታውቂው ከ15 ዓመት ጀምሮ ሊሆን ይችላል በማንበብ ብዛት ፊልም በማየት ብዛት ብዙ ነገሮችን ልታገኝ ትችላለች ወንድም ከሆንክ ደግሞ በጉርምስናህ ወቅት ግን እንዳታገባ የሚከላከልህ መንፈስ መኖር አለመኖሩን ራስህን የምትፈተሽበት አንድ መንገድ አለ እሱም ከሴት ጋር በምታወራበት ሰዓት የሚሰማህን ስሜት አስበው አንቺም ከወንድ ጋር ስታወሪ ምን አይነት ስሜት ነው የሚሰማሽ ዘለሽ ነቂው ነው የሚለው ወይስ ከአጠገቡ ተነሰሽ ሂጂ ነው የሚለው አጥኚው ራስሽን ከዛ ጸጋሽን ፈትኝ እግዚአብሔር ለአንቺ የሰጠሽን በረከት እወቂው ይህም ደግሞ የሚገኘው በመንበርከክ ነው በዕብራውያን ምዕራፍ 11 ላይ በሰፊው የተገለጸ የአባቶቻችን የቅዱስና ህይወት አለ በብህትውና ህይወት ውስጥ የሚሆኑ በሰማዕትነት በትዳር ውስጥም ይሁኑ ግን ቅዱሳን የተቀበሉትን ዋጋ ይዘረዝርልናል ዕብራውያን ምዕራፍ 11 ቅዱሳንን እንዲህ ይላቸዋል እነርሱም በእምነት መንግስታትን ድል ነሱ ይላል በምን በእምነት ጽድቅን አደረጉ ጽድቅ ማለት እውነት ነው የተሰጠውን የተስፋ ቃል አገኙ ምንድን ነው የተሰጠው የተስፋ ቃል የሱባያቸው መልስ ማለት ነው ለክርስቶስም የተነገረ ቃል አለ ሱባኤያቸው ብዙ ነው የነሱ አገራዊ ሱባኤ ትውልድን የማዳን ሱባኤ ነው የነሱ ሱባኤ የአንበሶችን አፍ ዘጉ ተመልከቱ እንዳይባሉ አንበሶች የተባሉት የሚታዩ አንበሶችም ሊሆኑ ይችላሉ አናብስት የተባሉት ደግሞ አጋንንትም ነገስታትም ሊሆኑ ይችላሉ የአንበሶችን አፍ ዘጉ እንስሳትን ገዙ ማለት ነው አዳም ለአናብስት ወይም ደግሞ ለእንስሳት በሙሉ ስም አንበሳን አንበሳ ነብርን ነብር ብሎ ስም ያወጣው ማን ነው አዳም ነው ይላል እዛ ላይ ለእንስሳቶች በሙሉ ስም ያወጣላቸው ይላል እና ያ ስም ያወጣላቸው አዳም ግን ዛሬ ይፈራቸዋል ስለዚህ ወደ ቅድስናና ወደ ንጽህና ወደ ስግደት ስንመለስ ያኔ አዳም የነበረውን ማንነት ሰብአዊ ባህሪውን ትክክለኛውን እንስሳቶችን በሙሉ እንዳይበሉት የሚያደርገው ተፈጥሯዊ ማንነቱን እናገኛለን ማለት ነው የእሳትን ኃይል አጠፉ ከሰይፍ ስለት አመለጡ ከድካማቸው በረቱ በጦርነት ኃይለኞችን ኃይለኞች ሆኑ የባዕድ ጭፍሮችን አባረሩ ሴቶች ሙታናቸውን በትንሣኤ ተቀበሉ ሌሎችም መዳንን ሳይቀበሉ የሚበልጠውን የትንሣኤ ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ሌሎቹም እንግዲህ ሌሎቹም እያለ የሚጠቅሳቸው ቅዱሳንን በጅምላ በጅምላ በብዙ በብዙ ሲቆጥራቸው ነው ብዙ እንደሆኑ ሲናገር ነው ሌሎቹም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ በድንጋይ ተወግረው ሞቱ ተፈተኑ በመጋዝ ተሰነጠቁ በሰይፍ ተገደሉ ሞቱ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳቸው የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን ሲደመድመው የጨረሰባትን ቃል አስተውላት ሁሉን ይውላችሁ ሁሉን በእምነታቸው ተመስክሮላቸው ይላል እነ ኢሳይያስ እነ ኤልያስ እነ ኤርሚያስ እነ ህዝቅኤል እነዚህ ሁሉ እነ ዳንኤል እነ ዳዊት እነ ሰለሞን ሁሉም ተመስክሮላቸዋል በእምነታቸው ይላል ግን የተመሰከረላቸው ሆነው ሳሉ የተሰጠውን የተስፋ ቃል ግን አላገኙም ይላል ከዓመተ ምረት በፊት የነበረው ዓመተ ዓለም ዓመተ ፍዳ ዓመተ ኩነኒ ስለነበረ ማለት ነው ያለኛ ፍጹማን እንዳይሆኑ ማለት እኛ ዓመተ ምረት ውስጥ ነው እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና አሁን እኛ ዓመተ ምረት ውስጥ ነው ያለነው እና ኢሳያስ ሲናገሩ ኢሳያስ ምዕራፍ 6 ላይ ጽድቃችን የመርገም ጨርቅ ሆነብን ብሎ ተናገረ የመርገም ጨርቅ ማለት ምንም ነገር እንግዲህ ኃጢአት የነካው ሰው የነካው ጨርቅ ማለት ነው ወይም ደግሞ በኃጢአት ያደፈ ሰው አንድን ጨርቅ ከነካው ያጨርቅ ምን ይሆናል ያደፈ ይሆናል የመርገም ጨርቅ ይባላል ምንም ነገር ብናርግ ብንሰግድ ብንጾም ብንጸልይ አዳምን ነጻ ልናወጣው አልቻልንም የገነትን በር መክፈት አልቻልንም ብሎ ተናገሩ ይህንን ማድረግ ያለበት ክርስቶስ ብቻ ስለሆነ ማለት ነው የሱስም ከፍ ከፍ ማለት ስላለበት የድንግል ማርያም ልጅ የማያሳፍረን በአመተ ምህረት ሲመጣ አምላካችን ሆኖ ሰው ሆኖ በአጭር ቁመት ድረት ተወስኖ ሊያድነን ሲመጣ ሱባያችን ወደ እግዚአብሔር የሚያደርግ እንዲሆንም አድርጎ ነው የሰራው ስለዚህ መፍትሄ ብዬ በዚህ ውስጥ የማቀርብላችሁ ነገር ቢሆን አመተ ምህረት ራሱ መፍትሄ ነው ግድ የላችሁም ራሳችን በራሳችን አጨለምን እንጂ መፍትሄዎች አሉ ስለዚህ ያለኛ በብሉኪዳን ኪዳን የነበሩት አባቶቻችን ምንም ሊያድርጉ ስላልቻሉ መፍትሄውን እያንዳንዳቸው ሲያዩት እኛ ውስጥ ያለውን እምነት በናፍቆት ተመኝተውት ነበረ እኛ ግን ይህን እምነት አልተጠቀምንበትም ስለዚህ እህቴ ውበትሽን ለክርስቶስ ስጩ አንተ ተጠቀምበት አንተ ለምትፈልገው ነገር አገልግልበት ወንድሜ ገንዘብህን ጡንቻህን ፈርጣማነትህን እስቲ ገዳማ ትውጣበት ወዲያውኑ የሚዋሸሸው የተመካህበት ጉልበትህ ገንዘብህ አለኝ የምትለው ነገር በሙሉ ይጠፋል ስለዚህ መፍትሄው ምንድን ነው በክርስቶስ ፊት መንበርከክ ነው ጭቅጭቅ ያለበትን ትዳር ለማስወገድ የምትፈልግ ከሆነ ተንበርከክ ስገድ ከዛ በኋላ ደግሞ የምታፈቅራት ሴት የአንተ ሚስት እንድትሆን የምትፈልግ ከሆነ ስለ እሷ አንባ ጸሊ እሷ ላይ ያለው አይነ ጥላ ወደ አንተ እንዳታገባት እንዳይከለክልህ ጸሊ አንተም ውስጥ ያለችው ደግሞ ሴት ዛር አይነ ትዳር እንዳትከለክልህ እሰራት ተቃወማት ኃይል የለሽም በላት በፍጹም በአንተ ላይ ስልጣን እንደሌላት ነገራት ከዛ በኋላ ጸበል ተጠመቅ ቅባ ቅዱስ ተቀባ የካህናት አባቶችህን መስቀል ስትሳልም በፍጹም ትትና ደስ ብሎ ተሳለመው ለወግ ለማዕረግ ወይም ደግሞ ለግዳጅ ብላት ምንም ነገር የሃይማኖት ስርዓቶችን አትፈጽም በትክክለኛው በህይወትህ እግዚአብሔርን ውደደው አስራት በኩራትህን አውጣ ከዛ በኋላ እግዚአብሔር አንተ እንዴት እንደማይቀርብህ እንዴት መፍትሄ እንደማያመጣ ታያለህ ዋጋ መክፈል አለብኝ እከፍላለሁ ላጠፋው ጥፋት እግዚአብሔር እየቀጣኛል እቀበለዋለሁ ብለ ስታምን አይቀጣህም እግዚአብሔር ዋናው ማመን ስለሆነ ማለት ነው ስለዚህ ህይወትህን ለእግዚአብሔር ስጠው ያለሽን ንብረት ያለሽን ሀብት አለኝ የምትይውን ቁመትሽን ቅርጽሽን ያለሽን ውበት ስላሴ እንደፈጠረው ሆነሽ ከተገኘሽለት እግዚአብሔር አንቺን ለምትወጁ ሰው ለሚወድሽ ለሚያከብርሽ ሰው ይሰጥሻል ከዛ በኋላ ቶሎ ወደ እርምጃ መግባት ነው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን መፍትሄዎች ብዬ የማቀርብላችሁን በሙሉ አስተውላችሁ መለሳችሁ በደንብ አዳምጡት አዲስ ነገር በሃይማኖታችን ውስጥ የለም ሁሉ ነገር ስንዱን መቤት ያዘጋጀችልን የድንግል ማርያም መገኛ የሆነችው የስላሴ መገኛ የሆነው የመላይት መገኛ የሆነው የመንፈስ ቅዱስ ማደሪያ የሆነው የቤተ ክርስቲያናችን ኃይል የስንዱ መቤት ማዕዷ በእጃችን ላይ ነው ያለው ከላይ ወደ ታች ከግራ ወደ ቀኝ እናማትብ አንገታችን ላይ ባለው ክር እንጠቀም ግድ የላችሁም ምናልባት መፍትሄ ብዬ ስል ተበጥብጦ የሚሰጥ የሚዋጥ ኪኒን እንደ ደብተራዎች ይህንን እንደዚህ ጋር ሰሪው ብዬ እንደምሰጣችሁ እንደዛ ተስፋ ከሆነ ሞኛቶ ነው። ያ የሞት ትእዛዝ ነው የአስማት ልምምድ ነው ስገድ ተንብርከክ ቀና በል ይላሉ አባታችን አንጋጥ አትሩጥ ይላሉ ዝም ብለህ አራዲስ መፍትሄ ለማምጣት እስቲ የኛውን ጸሎት ሞክረው ያኛው ህቦ ስም አለበት ይሄኛው እንዲህ አለበት እያልከ ራስህን አትጨቅጭቀው ነፍስህን አትጨቅጭቃት እንዲህ በላት ለነፍስ እኔ ስጋሽ ለአንቺ ልገዛ ፈቃደኛ ነኝ በላት እንደገና ደግሞ ነፍስ ሆንና ደግሞ ስጋህን አውረው ስጋዬ ሆይ በትንሣኤ ጊዜ ስትነሳ ገነት መንገሳ ሰሚያትን መውረስ አትፈልግም የምትፈልግ ከሆነ ዛሬ አብረን እንስገድ በለው ስጋህን ሁለቱንም አንተ ስለወንክ ነው ሕይወት ሆነህ ደግሞ ስጋና ነፍስህን እንዲህ ብላ አውራቸው ስጋዬም ነፍሴም ክርስቶስ ለእናንተ ዋጋ ከፍሎላችኋል በደሙ ከዲያብሎስ እጅ ላይ ነጥቆ ገዝቷቸዋል። በሞቱ ሞትን አስወግዶ በሕይወቱ ለእኛ ሕይወትን ሰጠን እሱ የሾው አክሊል አድርጎ ለእኛ ደግሞ የክብር አክሌል ሰጠን ራካችሁ ስጋና ነፍሴ በሕይወት እንኖር ብላችሁ ነፍሳችሁን በፍቅር አናግሯት ግድ የላችሁም ስጋም ነፍስም አንድ ናቸው ህይወት የሚሆነው ክርስቶስ ነው መንፈሳችሁም ክርስቶስ ነው ህይወትም መንፈስም ስጋም ነፍስም ተዋህደው ነው እናንተ የቆማችሁት አላውያን ነገስታት አንዱን ሰማዕት አንገቱን ሲቆርጡት ይሄን ሁሉ ጥፋት ነው የሚያጠፉት ግን ዋጋቸው በሰማይ በክብር ተቀምጦ ሽልማታቸውን አክላቸውን ተቀብለው ወደ ሰማይ ሲያድርጉ ይታዩ ነበር ሰው ሲገደል እነዚህን ነገሮች በሙሉ ነው እንዳለ የሚበታተኑት ነፍስ ስጋ መንፈስ ህይወት እነዚህ በሙሉ ይበታተናሉ ሁሉም በየቦታቸው በየፊናቸው ዋጋቸውን ይቀበላሉ ዋናዎቹ ግን ስጋና ነፍስ ናቸው በውስጥ ያለው ተግባር እግዚአብሔር የሚሰጠን የምግባር ህይወት በመንፈሳችን የምናስተናግደው የእግዚአብሔር ቃል ምግብ እንዲሆንን ቃሉን በህይወታችን ውስጥ ማጣጣም እንድንችል መፍትዎቹን በደንብ ማስተዋል ያስፈልገናል ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሆን ወስብሀት ለእግዚአብሔር ወለ ወላዲቱ ድንግል ወደ ክቡር ለዘላለሙ አሜን